ሰላም ጤና ይስጥልን የሀሳብ ገበታ ቤተሰቦች እንዲሁም አድማጭ ተመልካቾች እንደምን አደራችሁ እንደምን ዋላችሁ እንደምን አመሻችሁ በያላችሁበት ሀገር አቆጣጠር ነው የሳምንቱ እንግዳ ይዘንላችሁ መተናል። ይሄ የሳምንቱ እንግዳ ፖድካስት ነው። ለዛሬ በጣም ትልቅ ግን ጥቁር እንግዳ ይዤ ቀርብ ያለው ለሀሳብ ገበታ ለዛሬው እኔ እንኳን በሌላ ቦታ እንተዋወቃለን for quite some time አሁን ግን ለሀሳብ ገበታ ጥቁር እንግዳ ነው። ለማታውቁትም ዛሬ ታውቁታላችሁ ለምታውቁትም ደግሞ የበለጠ ትማሩበታላችሁ። እንግዲህ ሀሳብ ገበታ ያልነውም ኢትዮጵያ መምሰል ነው ያለበት። ኢትዮጵያ ስንል ደግሞ በአምስቱ አቅጣጫ አቅጣጫ ከምስራቅ ምዕራብ ከሰሜን ደቡብና እንዲሁም መሃልን ጨምሮ ይሄንን ሁሉ ያካተተ ኢትዮጵያውያንን የመሰለች ኢትዮጵያን ለመገንባት ነው የሀሳብ ገበታን ይዘን የመጣ ነውና የዛው አካል የሚሆነው ዛሬ ወንድማችን ምናልባት እንግዲህ አንቱታውን ስላልፈለገ በቀላሉ ነው የምጠራው አቶ ፈይሰል ሮብሌ ይባላሉ። አሁን በአገር አሜሪካ ሎስ አንጀለስ ነው የሚገኙት። በሙያቸው አርኪቴክቸራል ዲዛይን እና አርባን ፕላኒንግ ነው የተማሩት። የሚሰሩትም በዛው በሎስ አንጀለስ ለረጅም ዓመታት more than 16 years አሁን በዛው ነው የሚሰራው። ከዛ በዘለለ ግን እኛ የምናውቀው እኔም የተዋወቅኩት በኢትዮጵያ ፖለቲካ ላይ ለረጅም ዘመን ኮሜንተሪ እንደሚጽፍ በቅርቡ ነው ያወቅኩት። ግን ላለፉት 3 ዓመታት የሱንም አርቲክል እኔም ያነበብኳቸው ስላሉ በጣም ጥሩ ጸሐፊ ናቸው። ጸሐፊ ስል ግን እንግሊዘኛ መቻል ብቻ አይደለም። እሱ በጣም ነው ያስደመመኝ። በኋላ ጠይቀዋለሁ። የእንግሊዘኛ ማውራት ነው አለ መቻል ማለት ይታዘዘዋል። እንግሊዘኛ በደንብ ነው የሚታዘዘው፣ ቋንቋ ይታዘዘዋል። እና የተወሰኑ 1-3-4 አርቲክሎችን አንብቤያለሁ የቅርቡን። ከዛ በዘለለ ግን ምናልባትም እኔ ከመወለድና በተወለድኩበት ዘመንም ዛሬ ላይ እኔ እንደ አዲስ የሚመስለኝ ወይም የሚመስላችሁ ነገሮችን ቀድሞ የጻፋቸው ነገሮች አይቼ ምናልባትም እኛ ኢትዮጵያኖች ከታሪክስ እንማራለን ወይ የታዘዘልንስ መድኃኒት ሙሉውን ተጠቅመን ውጠን እንጨርሳለን ወይ? መድኃኒት ብቻ አይደለም መጨረስም የመድኃኒት ኤፊኬሲ እንደምታውቀው the efficacy of the medicine depends on how you use it እና እኛ ጀምረን ነው የምንተው ብዙ ነገሮች ለምሳሌ ትራንዚሽናል ገቨርንመንት ዲሞክራሲ ስቴት ቢልዲንግ ከዛ በኋላ እንደገና ደግሞ ሌሎቹንም ነገሮች ኢትዮጵያ ላይ የሪኮንሲሊዬሽን እና የመሳሰሉ ነገሮች ጀምረን ነው የምንተውና የተሰጠንን መድኃኒትንም አንጨርስም። እንደዚህ አይነት መድኃኒቶች በእነ አቶ ፈይሰል እና መሰል ጓዶቹ እንዲሁም ጸሐፊዎች እና ምሁራን ተጽፏል ከዚህ በፊት። ምናልባት ካላነበብነው ሁሉም ነገር አዲስ ነው የሚመስለን አዲስ ሐሳብ ስናስብና ዛሬ ወደ ኋላም በትዝታም እየወሰርኩ ከልጅነት እስከ ዕውቀት እስካሁኑ ድረስ የምንዳስስ ይሆናል። ይሄን ያህል እንደ መግቢያ ካስቀመጥኩኝ ወትሮ እንደማደርገው እኔ ያጎደልኩት ወይም ደግሞ በደንብ ያልገለጽኩት ነገር ከባለቤቱ የበለጠ እኔ ላውቀው ስለማልችል እድል ሰጠውና የመጀመሪያው ጥያቄ የሚሆነው እስቲ ፈይሰል ማን ነው የሚል ነው። ይሄ ማለት እድገቱ ሙያው እንዲሁም ደግሞ በተለይ የፖለቲካ አስተዋጽኦና አበርክቶ ምን ይመስላል የሚል ነው። ይሄን ጥያቄ ብዙ ጊዜ አልጠይቅም፣ ግን ለፈይሰል ጠይቃለሁ። ለዛሬ በጣም ተገቢ ስለሆነ ነው። አድማጭ ተመልካቾቻችን እንዲሁም የሀሳብ ገበታ ቤተሰቦች ይሄንን ፕሮግራም እንደተለመደው ሼር ላይክ አድርጋችሁ አዛምቱት። ዛሬ ጠንከር ያለ ጉዳዮችን በድፍረት እንወያያለን። ስለዚህ ለዛ ተዘጋጁና ጥያቄ ሐሳብ ካላችሁም ማንሳት ትችላላችሁ። እንዲሁም ደግሞ አዲስ የሀሳብ ገበታ ቤተሰቦች የሆናችሁ ሰዎችም አላችሁ። ስለዚህ ጆይን አድርጉን፣ በጣም ደስ ብሎናል። ለምሳሌ ዛሬ ቢኒ አዲስ የሀሳብ ገበታ ቤተሰብ በመሆን ሁለተኛ ሰው ሆኗል። በጣም እናመሰግናለን። በዚሁ ምናልባት የተሻለ የሚሆነው ቅድም እንዳልኩት በእንግሊዘኛ መናገሩ ነው ለፈይሰል። ምክንያቱም ለረጅም ዓመታት በእንግሊዘኛ ነው የሚጽፈው የሚናገረውም ያለውም አሁን እንግሊዘኛ ተናጋሪ ሀገር ነው። ቢሆንም ግን በአማርኛ እናወራና የጎደለውን ደግሞ በእንግሊዘኛም በሌላም በኦሮምኛም በምንችለው እየሞላን እንሄዳለን። እዚህ ላይ ቀድመን ስለተስማማን ነው። ከዚህ የበለጠ ጊዜ መውሰድ አልፈልግም። ፈይሰል እንኳን ደህና መጣ። አቶ የሚለውን ቅድም ስለተውን ነው ተስማምተን። እኛም የምስራቅ ሰዎች በደንብ አይመቸንም እያመለጠን አቶና አንተ እያለን እንደበላልቃለን። ስለዚህ አቶ ፈይሰል ማን ናቸው እስቲ ብሪፍሊ ንገረንና ከዛ በኋላ ወደ ሌላው ጥያቄ እንሄዳለን። እስቲ ተዋወቅ ከሀሳብ ገበታ ቤተሰቦች ጋር። እሺ ሞገስ፣ በጣም አመሰግናለሁ። እዚህ መድረክ በመቀረቤም በጣም ደስ ብሎኛል። ፈይሰል የተወለደው ጅጅጋ የምትባል ከተማ ናት። እዛ ነው ያደግኩኝ። እስከ ሃይ ስኩል እዛ ተማርኩኝ። ወደ መጨረሻ ሃይ ስኩል ሲደርስ ሶማሊያ ሄድኩኝ። ሀርጌሳ ሃይ ስኩል ኮምፕሊት አደረኩኝ። በዛም ወደ ሾ አለፍኩኝ። ወደ 1981 አካባቢ ድምጽን ከፍ ታደርግልን ትንሽ ድምጽ ርቆ
በ1981 በዩሮፒያን አቆጣጠር አሜሪካ መጣሁ። ኢንፋክት the first group በስደተኝነት ከመጡት አንዱ ከሶስት ቦታ መጣን። ከጅቡቲ የጅቡቲዎቹ ፈረስት ወደ 1980-81 አካባቢ መጀመሪያ መጡ። በፈረንጆቹ ማለት ነው፣ ግሪጎሪያን ካሌንደር በፈረንጆቹ አቆጣጠር አይደል? በፈረንጆቹ አቆጣጠር። and then ሁለተኛ ግሩፕ ከሶማሊያና ከሱዳን። አክቹአሊ ኤልኤስ ሲመጣ የኔ ሩሜት አብረን የኖር ነው ከኤርትሪያ ከወለጋ እና ከአዲስ አበባ ከማሚ የመጡት አብረን ስላረፍ ለ6 ወር ያህል አብረን ኖር። ከዛም ዩሲኤልኤ ሄድኩኝ፣ ዩኒቨርሲቲ ኦፍ ካሊፎርኒያ ሎስ አንጀለስ። ሁለት ማስተርስ እዛ ሰራሁኝ። አንደኛው ፖለቲካል ሳይንስ፣ አንደኛው ደግሞ አርኪቴክቸር ኤንድ አርባን ሪጂናል ዲቨሎፕመንት። ከዛ በፊት ግን ሃይስኩል ጨርሰሃል? ከዚህ ስትሄድ ዘላል ከዚህ ሃይስኩል ጨርሰ ነበር እዛ ያልከው ወይስ ሳጨርስ ነው ያልከው? በኢትዮጵያ ስትሄድ እጅግ ሳልጨርስ አይ ቲንክ 10ኛ ክፍል እንደጨረስኩኝ ወደ ሀርጌሳ ሄድኩኝ። ሀርጌሳ ጨረስኩኝ ሃይስኩል። በዛን ጊዜ አይ ቲንክ በጣም ወጣት ነበርኩኝ። ግን የጅጅጋ ኑሮ ሀረር፣ ፈያምቢራ፣ ሀረርጌ ጠቅላላ እንዳለች በጣም ኑሮው ተቸግሮ ነበር ለተማሪ። እንደምታስታውስ ቀይ ሽብር ሊጀምር አካባቢ ነው። ኑሮው በጣም ተፍ ነበረ። የተማሪ ንቅናቄም እዛ አካባቢ በጣም ጎላ የነበረ ስለነበረ አይ ቲንክ ወጣቱ መውጣት ጀመረ። እኔም በዛ በኩል በነሱ በኩል ወጣሁ። ሶ ደን ከትምህርት በኋላ ለሎስ አንጀለስ ሲቲ ዲፓርትመንት 30 ዓመት የሚሆን ሰርቻለሁኝ። ሞገስ ከኢንትሪ ሌቨል ጀምሬው አይ ቲንክ ዛሬ ባለሁበት ሲቪል ሰርቪስ ራንክ the highest level ደረስኩኝ። ማለት in a sense also principal city planner ከሚባለው ክፍል which is the last stage። ከዛ በኋላ ፖለቲካ ምናምን ኖሚኔሽን ነው። the first black ነበርኩ፣ ጥቁርም አፍሪካዊም ማንም እና አይ ቲንክ that's ሞያዬ ነው። ግን ስለ ኢትዮጵያን ፖለቲክስ በጣም እና ሆርን ኦፍ አፍሪካ ኢን ጀነራል ለ40 ዓመት ልትል ትችላለህ። I've been involved ግን particularly የኢትዮጵያን ፖለቲካ ለማየት እና ለመጻፍ የጀመርኩት አይ ቲንክ 1991 I remember የመጀመሪያ አርቲክል የጻፍኩት ኢፒአርዲኤፍ እንደገባ just I was walking in the town, radio ሰምቼ ነበር ከኤምፒአር ቲፒኤልኤፍ ኢፒአርዲኤፍ የሚባል ኃይሎች ስለገቡ I just ran around and finally ወደ መጨረሻ አካባቢ ከአንድ ሰዓት በኋላ የሀበሻ ሬስቶራንት አገኘ። እዛ ሄጄ ደንበኛ ሳገኘሁኝ። ከዛ ቀን ጀምሮ ያቺ ሬስቶራንት አዋሽ ሬስቶራንት የምትባል ሎስ አንጀለስ በጣም ፌመስ የሆነች ሬስቶራንት ቋሚ ቦታ ሆነች እስከ ለ20 ዓመት። እና ኢትዮጵያን ሪቪው ብዙ አርቲክሎች ጻፍኩኝ። አሁን የሚታየው አክቲቪስቶች ብዙዎቹን አውቃለሁኝ። ያኔ ስንከራከር ስንወያይ ምንም እንኳን በኢዲዮሎጂ እና በአመለካከት ለውጥ ብኖርን ግን የመቻቻል ከልቸር ነበር እና ለዛ ዓመታት ያህል ሁሉ ለኢትዮጵያ ሪቪው ሲጽፍ አሁን ሪፍሌክት ሳደርገው የጻፍኳቸው ጥያቄዎች ዛሬም አሉ እና ምናልባት ልንነጋገር እንችላለን። ግን ፋይዘል እንዳልኩ ያው የጅጅጋ ልጅ በዛ ዓመት ኦር በዛ ኢራ ወደ መጨረሻ ልጅ ከነበሩት አንዱ ነኝ። ስለ ኢህአፓ ትግል፣ ስለ ተማሪ ትግል ጥሩ አስተሳሰብም ሪፍሌክሽን አለኝ። ማላቃቸው አሉ ግን ማቃቸው ማለት ስለዛ ትግል ሶማሊያም ሲገባ የኢፒአርፒ ሊትሬቸር እና የኢዙና ስል ኢትዮጵያን ስቱደንት ኖርዝ አሜሪካ ሙቅዲሾ ውስጥ ሆኜ እንደምን ብሎ እነዛ መጽሔቶች
ከበጅቡቲ በምናምን መጥተው እናነባለን used to read እና ፋይዘል ያንን ሰውዬ በጣም ጥሩ ምናልባት አንድ ስትራይኪንግ የሆነ ነገር አለና ስትናገር ከዛ ተነስተ በባህል የማትገናኙት most probably ቋንቋ ከመናገር በዘለለ እንግሊዘኛን ቋንቋ በሬዲዮ በመስማትና አንተ በመናገር በዘለለ የተወሰነ ሂስትሪ ከማወቅ ውጪ በዘር የማትገናኝ በጂኦግራፊ የማትገናኝ የጋራ ታሪክ የሌለ ኢቭን በሃይማኖት የማትመሳሰል ሀገር ላይ ኦልሞስት 90% የማትመሳሰል ህዝብ ጋር ሄደ the highest level ደርሳል በሜሪቶክራሲ ነው ኦፍ ኮርስ ላንተ ፌቨር ሰርተው ሳይሆን ግን ሲስተሙ በዛ መልኩ ዲዛይን ስለተደረገ አሁን እዛ ነው ያለው ኢን ሪትሮስፔክት በተመሳሳይ መልኩ በገዛ ሀገር ኢትዮጵያ ውስጥ ብትሆን ኖሮ the highest rank ትደርስ ነበር እንደው ዝም ብዬ ልጠይቅ ብዬ ነው የመድረሱ እድል ይኖር ነበር ምናልባት አልደርስም ነበር ዛሬም አልደርስም ነበር ኢቭን ያቺ ትንሿ ጅጅጋ የምትባል ከተማ ዛሬ ቢሄድ ያለኝ ሪስፖንሲቢሊቲ እና አቺፍ ያደረጉት በጭራሽ የማገኝ አይመስልም ለምን ብትል ጅጅጋ እንደሄድኩኝ ወዲያውኑ የጎሳ ስም ይሰጠኛል የጎሳ ስም ሲሰጡኝ መጀመሪያ የሚያዩት ከኔ ጎሳ ከኔ ክላን ምን ያህል ፖዚሽን እንዳላቸው እና who is occupying that position ከተመለከተ እኔ ውጪ ነው የምቆም የኔ ስኪል የኔ ኤክስፒሪየንስ የኔ ማንነት የኔ ምን ያህል ለሀገሪቷና ለአካባቢው ኮንትሪቢዩሽን ማድረግ የሚችለው ከዊንዶው ይወጣል ከጣሪያ እንትን ይላል አክቹአሊ የዛሬ 30 ዓመት በኢትዮጵያ ሪቪው ላይ የሆነ አርቲክል ጽፎ ነበር ያኔ የጻፍኩት በራስ መኮንን ጊዜ የፈርስት ሜየር ጅጅጋ ከፒትስበርግ ራሽያ ኢንጂነሪንግ ማስተርስ ወይ ቢኤ ያገኘ ተመድቦለት he was the first mayor of Jijjiga in 1920s 1994 ያኔ ሲጽፍ የጅጅጋ ሜየር ልብስ ሰፊ ነበር ተመልከት 80-90 ዓመት ወደ ኋላ እንደመጣው ለምን ብትል ያኔ ፖዚሽን የሚሰጠው በክላን ሼር ይሄንን የጻፍኩት ፒፒም እዚህ አልነበረም ማንም it was the beginning of EPRDF እንደያዘ so ያኔ የነበረን እንትን ሲስተም ዛሬ ማለት so ፋይዘል ዛሬ ከኤልኤ ሄዶ after 30 years of experience ጅጅጋ ቢሄድ I don't think የጅጅጋ የከተማ መሐንዲስ የማገኝ አይመስልም I'm 100% sure maybe I can be consultant ሊሆን ይችላል because የኔን ጎሳ ድርሻ already ተወስዷል so there is no room open for me በጣም ጥሩ አንደኛው እሱ ነው ሌላኛው ግን በአገር አቀፍ ደረጃ እየተዘረጋውና በአገር ደረጃም ቢሆን ኤክስተንድ ማድረግ እንችላለን ሲስተም ኦፍ ኔፖቲዝም ኮራፕሽን ከዛም በዘለለ ደግሞ በኋላም በደንብ ምንነካካው ምንም ዳርዳር የማንዘለው ኢትዮጵያዊ ማን ነው የሚለው 1960ዎች ላይ የነበረው አሁንም ኖስታልጂያ አለ ኢትዮጵያዊ ማን ነው የሚለውን ጥያቄ ዛሬ ላይ የሚጠይቁ ሰዎች ስላሉ ምናልባት the highest level of course ከሶማሌም መጣ ከአፋርም ከምንም መጣ ኮታ ይዞ እንዳልከው ሚኒስትርም ሊሆን ይችላል ምንም ሊሆን ይችላል we can see that እሱ አይደለም ጥያቄ ሜሪት ላይ የተመሰረተ ኦነስት ሆኖ ለሀገር የሚጠቅም ሰው ዕውቀት ያለው ሰው በሶማሌ ክልልም ይሁን ቅድም እንዳልከው ዘው ጅጅጋ ያደከበት ቦታም አዲስ አበባ ላይም ቢሆን እዛ ደረጃ ትደርሳለህ ወይ የሚል ጥያቄ ነው የጠየቁት ስለዚህ ለጅጅጋም ይሰራል በአገር ደረጃም ይሰራል ለማለት ያህል ነው ከፍም ብናረጋው ሰው ጥሩ እንግዲህ ከዛ ምንማረው ነው አንዱ ምንድነው የምሰራበትም ኢኩቲ ላይ ትሰራለህ ያንተ የምሰራው ፕሮጀክት አሁን እዛ ሎስ አንጀለስ ላይ ኢኩቲ ላይ ትሰራለህ ወይም ደግሞ ርትዕ ላይ ፍታዊነት ላይ ትሰራለህና ኢኩቲ ደግሞ ኢንክሉሲቪቲን ያካትታል አካታችነትን ኦኬ ራሽናል ኢንክሉሲቪቲ አይዲዮሎጂካል ሌሎች ነገሮችም አለና የኢኩቲ ጽንሰ ሐሳብ ምናልባት ከማውራት በዘለለ ኢትዮጵያ ላይ ያን ያህል የሰረጸ አይደለምና የአሜሪካ ሲስተም አንተ ፕሮስፐር ያረክበት ፕሮስፐር ባለለም ኤክሴል ያረክበት ለኢኩቲ ቦታ የሚሰጥ ኢንክሉሲቭ የሆነ ከሶማሌው ላመጣ የሄደዛ ላይ እንደው ካንዳንድ አቨሬጅ አሜሪካኖች በልጠ ኢንኮቴሽን ኔቲቭ ከሆኑትም በልጠ እዛ ደረጃ መድረስ
የሚነግረን ነገር ስላለ ነው ዛሬ ለምንወያየው። ለዛ ነው እዛው ላይ ጨምሬ የጠየቅኩ። እስቲ ምናልባት ወደ ዝርዝሩ ከመግባታችን በፊት በሀሳብ ገበታ ፕሮግራም ላይ ወይ ከዚህ በፊት ባሉት ነገሮች ላይ የምታነሳው ትዝብት ካለ አንሳና ወደ ሌላ ጥያቄ ሄዳለሁ። ያ ሞገስ ኤቭሪ ናው ኤንድ ዘን ጊዜ ሲኖረኝ ፕሮግራሞቹን አያለሁኝ። ያንተን ቅርብ ቀን አይቼው ነበር። በጣም የሳበኝ ነገር ቢኖር በአንተና በዶክተር ያሬድ ጥበቡ መካከል የተደረገ ውይይት ነበር እና ዶክተር ያሬድ የጠየቀው ጥያቄዎች ፓርቲኩላርሊ የ1960ዎቹ ወጣቶች የግራ ክንፍ ንቅናቄ የጀመሩት ወጣቶች ምን አይነት ሚና እንደተጫወቱ እዛው አካባቢ የነበሩት ኮንቨርሴሽን እና ጥያቄ አስነስተ ነበር እና ሲያዳምጠው አይ ቲንክ በጣም ጥሩ ዲስከሽን ነበረ የያዛችሁት። ግን ትንሽ ቅር ያለኝ ነገር ቢኖር ዶክተር ያሬድ በሰፊው ስለ 1960 ወጣቶቹን አላብራራም። ከአብራራም ደግሞ ልዩ ባህሪዎች ነበሩ በነዛ ወጣቶች አካባቢ በጣም ጠቃሚ የሆኑ ለሀገርም ለህዝብም ለኢቭን ሆርን ኦፍ አፍሪካ ጠቃሚ የሚሆኑትን ባህሪ ነበራቸው እነዛ ወጣቶች። እነሱን በፍራቻ ነው በምን አላቅም፣ ግን በደንብ ዲስከስ አላደረግም። ሶ አትሊስት 3 ባህሪዎችን ስለዛ ወጣቶች መንካት ይፈልጋለሁኝ። እንደምከን ያ ከአቶ ያሬድ ጥበቡ ጋር ያደረግነው ማለት ነው 2 ሳምንት በፊት ግልጽ ለማድረግ yes ያሬድ ጥበቡ ጋር ያደረግኩት እና እንዳልኩት it was a good discussion በጣም ጥሩ ነበረ። I think ወጣቶችንም ይሄንን ነገር ማወቅ አለባቸው። ምን ነበረ ከመጣህበት ሰፈር ካላወቅ የምትሄደው ሰፈር ላታውቅ ትችላለህ። you have to know. so ግን ትንሽ ቅር ያለኝ ነገር ቢኖር እንዳልኩት አትሊስት 3 ባህሪ ከሌላ ንቅናቄዎች ከሌላ ግሩፕ እነዛን ወጣቶች ለይቶ የሚያስቀምጥ ስላሉ እነሱን ማንጸባረቅ እፈልጋለሁ። አንደኛው እነዛ ወጣቶች ባክግራውንዳቸው ወይም ከመጡበት ሰፈር ብታይ በጣም የሚያስገርም አኳን ሚክስድ ነበር። ሚክስድ ስል ሶማሌ፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ what have you actually እስካሁን ድረስ በኑሮ ያለ ሶማሌ who was the core member in that group on top of that ኢፒአርቢም ገብቶ ሶማሊያም ሄዶ የተሳተፈ ልጅ ነበረ። ግን the point is እነዚህ ልጆች ከየትም ሰፈር መጡ። they were the most mixed group በትግል ላይ እንደምናውቀው እሱ አንድ ነው። I think ነክቷል፣ ግን ማስፋፋት ነበረበት በደንብ ስለሚያውቀው ያሬድ። ሁለተኛ ደግሞ እነዚህ ልጆች ከብዙሃኑ ኢትዮጵያዊ በማቴሪያል በኑሮ በትምህርት በቤተሰብ ደረጃ ይሻሉ ነበር። ፔቲ ቡርጀዚ ልትል ትችላለህ፣ ኒውስ ከበርቴ ወይ የከበርቴ ልጆች ወይ የፊውዳል ልጆች እና ከመጡበት ሰፈር ሲታይ they really sacrificed ለሀገር ብሎ ለአይዲዮሎጂ ብሎ የነበራቸው ኑሮ የነበራቸው የቤተሰብ ትስስር ሁሉም ረስተው በእይታና በርዕዮተ ዓለም የተመሰረተ አስተሳሰብ ስለነበራቸው I think they created a movement እስከዛሬ ድረስ ኢትዮጵያ ያላየ ነው። actually ከሄዱ በኋላ we haven't seen that kind of united kind of struggle. ሶስተኛ I think is the whole debate እነዛ ወጣቶች የኢትዮጵያን ትርክት ኮንትሪቢዩት ያደረጉት ነገር ቢኖር 2 ነገሮች ነበሩ። ሁለቱም በጣም ኃይለኛ አይዲያ እና አስተሳሰብ ናቸው። አንደኛው የመሬት ይዞታና ጥያቄና ሁለተኛው የብሔር ጥያቄ። የመሬት ይዞታው I think በፖለቲካል ሳይንስ ደረጃ ሞደርናይዜሽን ኢትዮጵያን ፊውዳል ሲስተም ሞደርናይዝ መደረግ አለበት። የመሬት ስርዓትና እንዴት እንደምንጠቀመው
ከአንሸንት ሲስተም ወደ ሞደርን ሲስተም መተዛወር አለበት ብሎ እሱ ሰክሰስፉል ሆኗል። በደርግም የፊውዳል ሲስተምን ዲስማንትል ያደረጉበት ዲስማንትል ሊያደርጉት and they did that and thanks ደርግም በችሎታው they pushed the envelope ዛሬ የኢትዮጵያን መሬት ይዞታ ከፊውዳሊዝም አትሊስት ወጥቷል። we cannot say 100% his each ገብቷል because ያለነው government is a different kind። ሁለተኛ ጥያቄው የብሔር ጥያቄ I think እሱ ላይ ነው ያሬድ መስፋፋትና ጥሩ ይዞ መገመት የነበረበት እንዳየው እና በየቦታው የምትሰማው ማንኛው የኢትዮጵያ ችግር ከአብይ ጀምሮ እስከ ቀኝ ክንፍ ካሉት ልሂቃን የኢትዮጵያን ችግር መነሻው እነዛ ወጣቶች ነበሩ የሚሉ ክፍሎች አሉ። I think all those people ድሮ ትግሉን ያልተሳተፉት ወይም ባክግራውንድ የነበሩት ወይ ከደርግም ከሌላም ጋር የተሰለፉት ኃይሎች እቺን ጥሩ እንትን ዶር ወይም ማውጫ አይተው መጽሐፍቶችን ጽፈዋል። እንደፈለጉትም ፕሮፓጋንዳና ትችት ከፍቷል በእነዚህ ወጣቶች። ግን let me just say how they viewed ይሄ የብሔር ጥያቄ I think የብሔር ጥያቄ ያኔ እንዳየሁት እኔ እንደመስልና እንዳነበብኩት የብሔር ችግር መኖሩን አመኑ። ዋለለኝ እንደጻፈው እንዲህ አማራ፣ ሶማሌ፣ ማነው ትግሬ፣ ኦሮሞ ብትወድም ባትወድም የሶማሌም ጥያቄ አለ ብሎ ሲናገር he was emphasizing ወይም ለህዝብ መናገር የፈለጉት ኢትዮጵያ ካላት ችግሮች አንዱ የብሔር ችግር ነው ብሎ and then መፍትሄው ምንድነው ሲባል they went and said primary የንቅናቄው ወይም ከዛም በኋላ የኢፒአርፒ መፍትሄ ዋና ወይም ነምበር 1 ቱል is አብረው መኖር፣ አብረው መቆየት፣ አብረው ዲቨሎፕ ማድረግ። ግን እነዚህ ህዝቦች ደግሞ right to self determination እንዲኖራቸው መገደብ የለበትም ብለው ነው ያስቀመጡት። now this is the fallacy of ብዙ ቦታ የምታየው እነዚህ ልጆች as if though they brought something ከሰማይ ያመጡ። እኔ የምኖርበት ከተማ ክፍለ ሀገሩ ካሊፎርኒያ ነው። then LA county ሲባል ሜትሮ ማለት ነው and then LA city ሎስ አንጀለስ ሲቲ። ማንም ካውንቲ ከካሊፎርኒያ ሰሰድ ወይም ልትገነጠል ትችላለች። this is American democratic system። ብዙ ሰው የአሜሪካን ምሳሌ ሲወስድ ይሰማለሁ። ግን constitutionally prescribed አልተደረገም። constitutionally they can go through the process ህዝቡ ከመረጠ they can do it። county can secede from the state even within LA ሰፈሮች አሉ። ለምሳሌ ቫሊ፣ ነም ቫሊ፣ ኢስት LA የሚባል ሰፈሮች አሉ። የዛሬ 5 ዓመት ቫሊ ብዙዎቹ ነጭ ስለሆኑ የነሱ ታክስ በደንብ በነሱ ፕሮጀክቶች ስለማያከናውኑት ሰሰድ ማድረግ ፈለጉ። ምርጫ ተካሄደ። actually I worked on the feasibility study። ለምን አንዷ ከተማ ወይ አንዷ ሰፈር ከሎስ አንጀለስ ሰፈር መገነጠል ከፈለገች መጀመሪያ feasibility study ይደረጋል። እንዴት ነው ይሄንን ሁሉ የምታከፋፍለው? water resources፣ electricity ምናምን ከዛ በኋላ ምርጫ ሲደረግ if they succeed to secede then who is paying who ማንን ይከፍላል? ብዙ ሊሚቴሽን ይሳል ወይም threshold ይዛል። ለውን ቢሆን ህዝቡ የመረጠው አብረው መቆየት በጥሩ ብልጫ ነው። actually አንገነጠልም value ያለ because when you give people the right some of them think rationally so that they come back። so ወጣቶቹ ያኔ እኔ እንደሚመስለኝ as an option አስቀመጡ እንጂ something to push all the time የምንገፋበት ጥያቄ አስመስሎ አላስቀመጡት። አሁንም in the constitution article 39 እንዳነበብኩት implementation በጣም ያስቸግራል። so all this is so ላይ አንሄድም። ግን በወጣቶቹ ላይ የተዘነዘረው
his most of it opportunistic his በደንብ ካነበብከው በደንብ follow ካደረግከው even EPRB in the old days they never really 100% said ሊገነጠል ያለ ምንም ገደብ ይችላሉ ብለው አላደረጉት እና I think ያሬድ could have done a better job ማለት ነው ግን በእኔ አስተሳሰብ ወጣቶቹ I think ያኔ ኢትዮጵያ ያስፈለገች ጥያቄዎችን አስነሱት they need to really be upgraded exam ውስጥ I think I would say majority የአማራ ወጣት ነበር I think አሁን ትችት የሚከፍቱት they are really undermining the progressive aspect of the Amara youth at that time. እነዛ ወጣቶች they were more nationalist than anybody ግን የጥሩ patriotic ነገር ነበራቸው as opposed to አሁን ያለው who are really different ከዛ በጣም ልዩ እና I think ያሬድ could have done a better job ግን finally I think it was a very good discussion እንደሰማሁት እና እንዳዳመጥኩት ግባቴና በሱ መካከል እሺ በጣም አመሰግናለሁ we can take this as a rejoinder brief የሆነ ያው እያንዳንዱ ትውልድ በራሱ ጊዜ ይሄ ሪዳክሽኒስት የሆነ በዛሬው አይደለም የምንመዝነው ወይ ከዛ በፊት በነበረው አይደለም ታይም ዩቲሊቲ የሚባል ነገር ስላለ አንደኛው እሱን ወስዳለሁ ግን መሬት ላይ ያለ ነገር አለው ፓርሻሊ መስማማው ነገር ግን አሁን ተከራካሪ ስለሌለ ጥያቄ ብቻ ነው ማነሳው ያንተ ኦብዘርቬሽን ነው እሱን ዲስከሽን ከከፈትን የዛሬውን ስለምንተው እናቆየው እሱን ያንተ ሪፍሌክሽን ብቻ ነው ወሰደው ምክንያቱም እያንዳንዱ ትውልድ ደግሞ የራሱን ስተትም አለው like a bunch of criticisms አንተ ራስህ self reflection አድርግ ብለ ያ ትውልድ ያጠፋው ደግሞ ምንድነው on the contrary ብለን የምናነሳቸው ነገሮች አሉ ለምሳሌ የወሰዳቸው አንድ ጥያቄ ባነሳ ጥያቄዎች ነበሩ ችግር ነበሩ ግን የተወሰደው መፍትሄ proportional ነበር ወይ because there is such a saying in English as you know that it is just like killing a mosquito with a sledgehammer ለሆነ ችግር የምታቀርበው መፍትሄ የሚመጣጠን ካልሆነ አንዳንድ ጊዜ ደግሞ አገራዊ ሁኔታውን ያላገናዘበ ነው የሚሉም ሰዎች አሉ ሶ እንዳልከው አንዳንዶቹ ከሂስቶሪካል ሪቪዥኒስቶች አሉ እንዳልከው ሙሉ በሙሉ የሚክዱና የሚረሱ ቅድም እንዳልከው ሌሎቹ ደግሞ ችግሮችን ሁሉ ለሌላ ቡድን የሚሰጡ ደግሞ አሉ ብሌም እንዳለ ለሁሉም ከዛ አልፎ ደግሞ ችግሩም እንዳልነበረው የሚያረጉም አሉና ሶ እንትን ነው ማለቴ ነው የተለያየ ነው it's a mixed bag qualified ባደርግ I think a lot of people ብዙሃኑ እነዚህ ጥያቄ ሲያነሱና ያንን ኢራ ሲመዘኑት ተማሪዎቹ አልጀመሩትም ይሄንን by the way 1964 already የሶማሌ ጀብሃ ተነስቶ ነበር እና ሶማሊያና ኢትዮጵያ ጦርነት ከመግባታቸው በፊት there was already a revolt in the Somali region በዚህ ጥያቄ ላይ የኤርትሪያም ከተማሪዎቹ በፊት ተጀምሮ ነበር so I think ያኔ they try to understand how to contain ነው እንጂ የነሱ ክርክርና የነሱ ፖዚሽን insurgency ምንለው በጭራሽ እነሱ አልጀመሩ actually they tried to tame ይሄ የተነሳው ኃይል ሪቮልት ያደረገውን ኃይል ወደ ቴብል ለማምጣት ሞክሮ ነው እንጂ የነሱ ዲስከሽን የጀመረ አይመስልኝም but go ahead yeah maybe ሌላ ጊዜ ነው ያ ማለት ያንተን እንዳልከው ሪፍሌክሽን እንዳለ እንወሰደውና እንሂድ ሌላ ጊዜ ስለሚኖረን ሌላ የሚከራከር የዚህ ትውልድ ተወካይ ካለ የሁለት ትውልድ ወግ እናደርጋለን ችግር የለውም ምናልባት የደርግ ላይ እንደ ሪማርክ እንዳስቀምጨው ወደሚቀጥለው ጥያቄ ሊሄድና አንድ ሰው ምንድነው ተጽፈው ያየሁት ቅድም ልክ አንተ ያልከው ነው የሚመስል መጽሐፍ እያነበብኩ ነበር በደርግ ዘመን የነበሩ የደርግ አባላት ከነበረ ሰው ውስጥ አንድ ሳነብ ምን ይላል The Derg regime was with all its follies ነው የሚለው with all its follies was the most inclusive system ይላል ቅድም እንዳልከው ከዳይቨርሲቲ አንፃር በዛ ዘመን የነበረ including student movement ችግሩ ፋሺስት ነበር እንጂ በኢትዮጵያ ስም ኢትዮጵያን አፈረሳት እንጂ በኢንክሉሲቪቲ ግን አሁን ካለው አንፃር ከዛ በፊት በነበረው በንጉሳዊ ዘመንም ጋር ስናወዳድረው ዳይቨርሲቲው የዛኛው ይሻላል የሚል ነገር አንብቤ ነበር I don't know የተማሪዎች ሙቭመንትንም ነው የጨመረው ምክንያቱም አይዲዮሎጂካል እንትን አላቸው የሚያገናኛቸው አንድ
ጅማት ነበር እሱም ጅማት ደግሞ የአይዲዮሎጂ ጉዳይ ነው አይዲዮሎጂ ቢያንስ ነበር በዛ ትውልድ ሶማሌም ብትሆን ከጎጃምም የመጣ ከሐረርጌም የመጣ የሚያገናኝ በአይዲዮሎጂ ነው እንጂ አይዲዮሎጂ ካልተስማማ ከወንድሙ ከእናት አባት ልጅ ጋርም ላይስማማ ይችላል that was the I think the tune of the day አንዱ እሱን ነው ከሆነ መጽሐፍ ያገኘው ሌላው ግን ምናልባት ፕሮፌሰር መሳይ ከበደ ምን ብሎ ይናገራል ደርግ ለምን ራዲካላይዝ ተደረገ ብሎ ይጠይቃል አንድ አርቲክል በጻፈው በጣም ኢንተረስቲንግ በሆነ ደርግ መጀመሪያ ወደ ስልጣን ሲመጣ በጣም ራዲካል አልነበረም ግን ራዲካል የሆነበት ምክንያት ምንድነው ብሎ ሲዘረዝር actually the students were more radical than the ደርግ itself ደርግ ራዲካል የሆነው በሶስት ምክንያት ነው አንደኛው ውጪ ያሉት በጣም ፑሽ ያደርጉ ነበር ሁለተኛ ደግሞ ሃይጃክ ማድረግ ስለሚፈልግና ኦል ለምሳሌ ላንድ ቱ ዘ ቲለር ሌሎች ሪቮሉሽነሪ ስፒሪትን የራሱ ለማድረግ በሚሞክርበት ሂደት ራሱ ራዲካል እየሆነ መጣ የሚል እየዘረዘረ ይላል በአንድ አርቲክል እና ምናልባት በዛ ዘመን ስለነበር በጣም አጭር ሪፍሌክሽን የተማሪው በዛ ዘመን የነበረው ተማሪ በጣም ራዲካል ነበር ወይ እና እንደዛ ራዲካል መሆኑ አሁን ባለው የፖለቲካ ስርዓት ላይ ፖለቲካል ካልቸር ላይ ምን ተጽዕኖ አለው well yeah I think ተማሪው ራዲካል ነበር ግን ንጹህ ራዲካል ነበር ስለዚህ at least በጽሁፍና በንግግር አሁንም ልትሄድና ልታነብ ትችላለህ they promoted freedom of press freedom of association ማንም ሰው ያለ ህግ እንዳይታሰር እንዲህ እያሉ ደርግ ሲመጣ the first I remember the day ስልሳዎቹ ሲገደል ሞገስ I was sending money for my mom to her ይሄ አባን ጫት አለ አይደለም ገንዘብና ወረቀቱን ይዤ I was going to the first መጋላ ሙዚቃ ሲሰማ ሻይ ቤት ሲቆም የስልሳዎቹ መግደል I mean that time the Derg was new when the Derg was killing 60 people who were the brass the top of Ethiopia's whereas yane የተማሪው ንቅናቄ I think they were saying all these things freedom of press ያለ ህግ እንዳይታሰር ምናምን so it's just a way to really again probably blame one side or the other side but the very fact that the Derg came in 2 years of the 126 or something Shengo about 28 people were left among themselves ራሱ የጀመረበት and most of the people የተገደለው የሐረር መኳንንቶች ነበር ከሐረር graduates ሆለታ so it's like saying አሁን አብይ we will come back to that የትግራይ ወይ የሰሜኑ ጦርነት 1 ሚሊዮን ግድያ እና ሞት ኮዝ አያደርግም ነበር ቲፒኤልኤፎቹ ባይገፉ you have your own mind I mean if you see አንዱን ሰው ሲተት ሆኖ ሲታይ በምን አኳን እንደምትይዘው ያንተ responsibility so the Derg was pushed and radicalized because ተማሪዎቹ more radical I don't buy that but it's open to criticism ያ በጣም ጥሩ በጣም ሬሌቫንት ስለሆነ ባለፈው ሳነብ ከፕሮፌሰር መሳይ ከበደ ነው እንደዛ ያሉትና ያንኑ ነው የወሰድኩት እንዳለ እሺ ወደሚቀጥለው ከመሄዳችን በፊት የኢትዮጵያ ትክሮስ ወይም ደግሞ ኢትዮጵያ በመስቀለኛ መንገድ ላይ የሚል ርዕስ ነው ዛሬ የምንወያይበትና ምን ማለታችን ነው when we say that a country is at a crossroad or something is at a crossroads what do you mean by that I mean conceptually ምን ማለታችን ነው ምክንያቱም የዛሬ 2 ዓመትም አዋሽ ፖስት ላይ ጻፍከው ጽሁፍ ላይ is Ethiopia already a failed state የሚል ላይ የተጠቀምኩበት ቃል ነውና ኢትዮጵያ is already a dangerous crossroads ብለን የጻፍከውና ምን ማለታችን ነው ለአድማጭ ተመልካቾቻችን መስቀለኛ መንገድ ላይ ናት ኢትዮጵያ ስንል ምን ማለታችን ነው ከዛ በኋላ በእውነትስ ኢትዮጵያ በመስቀለኛ መንገድ ላይ ነች ወይ ማሳያዎቹ ኢንዲኬተርስ እየወሰድን ብናይ ብዬ ነው yeah so መስቀለኛ ሲባል I think አንድን አገር ወደ አደጋ መነሻው ሊደርስ የሚል እምነት ያሳድርብሃል which is the right way ለኔ ኢትዮጵያ መስቀለኛ መንገድ ላይ ናት because እስካሁን ድረስ the three major regions ሶስቱ ኃይል ያላቸው
አካባቢዎች ኦሮሞ፣ ትግራይ እና አማራ ስቴብል አይደለም። ጦርነትም ይካሄዳል። የትግራዩ ትንሽ እንትን ቢሆን ቢቀዘቅዝም ግን ስቴጅስ ከጦርነቱ የቀረው ዲስትራክሽን ገና አለ። we can come back to that። የአማራ ክልል ገና በታሪክ ያልታየ ታሪክ አትሊስት ሞደርን ሂስትሪ የህዝባዊ ጦርነት ይካሄዳል። people can disagree or agree ግን በመሬት ላይ ያለው reality it's a revolt that almost at one point ባህር ዳርን የያዘ የአማራ አስተዳደር ከተማ መነሻ ኦሮሞም እንደምታውቀው the last 5 years on and off በጣም የጦፈ ጦርነት እሱ አንድ then Ethiopia for the last 20 years የኢኮኖሚ ውድገት አትሊስት በውጭ ሀገርና በወርልድ ባንክ እና በኢንተርናሽናል ኤጀንሲስ ጥሩ እድገት እያሳየች ነበር to the point of 10% annual growth። ዛሬ ፋክተሪዎቹ ይዘጋል፣ ፕሮጀክቶች ይቆማሉ፣ 34% ኢንፍሌሽን ቅዠት የዋጋ ቅዠት አለ። አንኤምፕሎይመንት ሁሉም ጊዜ የበለጠ አንኤምፕሎይመንት አለ። አክቹዋሊ በኢንተርናሽናል ትራንስፓረንሲ ይሄንን ነገር የሚመዝኑት can believe or not ፍራጃይል ስቴት ከሚባሉት ወይም ሊቀለበስ ጠጋይ ካሉት አገሮች ኢትዮጵያ is the top 5 failed state እንግዲያውስ failed state ወይም የቀለበሰች ሀገር ናት ኢትዮጵያ ሲባል ወይም የወደቀች የሚመዝነው መንግስት ማንኛውም መንግስት የተወሰነ ስርዓት የሷን አገር ቦርደር መጠበቅ፣ ሰርቪስ ለህዝቡ መስጠት፣ ሰላም መጠበቅ፣ ሲኩሪቲ መስጠት እና ኢኮኖሚው በደንብ እንዲካሄድ ማድረግ አለበት። and of course the internal cohesion of that country I think ሁሉም ሲታመዝነው ኢትዮጵያ is falling behind in all that። አንደኛ ህዝቡ የዛሬ 10 ዓመት በጣም ደሃ ሆኗል። ከ10 ዓመት በፊት by any measurement የፐርሰናል ሲኩሪቲ actually government መንግስት ሲባል public welfare and safety ነው። public welfare የበጎ አድራጎት እና personal and public safety ሁለቱንም ዛሬ ኢትዮጵያ ልታገኝ አትችልም። I don't care what region you are ጎንደር ልትሆን ትችላለህ፣ ድሬዳዋ ልትሆን ትችላለህ፣ አዲስ አበባ ልትሆን ትችላለህ፣ መቀሌ ልትሆን ትችላለህ፣ ደምቢዶሎ ልትሆን ትችላለህ ወይም ባላ there is no security, there is no personal security and public welfare. You cannot freely travel from Addis Ababa say to Gondar or from Addis Ababa to Dembidola or from Addis Ababa to Afar. So when you look at the indicators, Mamazenya, Ethiopia is closer to a failed state. It's not collapsed yet. Collapsing ልትደርስ ትችል ነበር። I think የውጭ ሀገር ባይመጡ ኖሮ እነ ዩናይትድ አረብ ኤሚሬትስ ባይመጡ ኖሮ እነ ወርልድ ባንክ ገንዘብ በአስቸኳይ መንግስት ባይሰጡ ኖሮ ኢትዮጵያ could have easily collapsed. ሶማሊያ ኮላፕስ እናደረገችው so failed already ሆኗል። ለምን ብትል ማንም ሰው ዛሬ በኢትዮጵያ መንግስት አይተማመንም። Actually I'm arguing in an article this standard የጻፍኩት ዋናው ችግሩ the governance የኢትዮጵያን ሀገረ መንግስት ዲኬድ ሆኗል፣ ተበስብሷል። particularly በኖርዝ ማለት አማራ፣ ኦሮሞ and ትግራይ አካባቢ የነበረው የድሮ ሀገረ መንግስት ኮሊሽን እዛ ላይ ስለበሰበሰ now you have that triangle ከማንም አፍሪካ ከማንም የበለጠ አርምድ የሆኑ ግሩቦች
የሚገኘው እዛ አካባቢ ነው። just እንደውም እኔ ሚሊተንት ናሽናሊዝም ብዬ ነው የምገልጸው። እኔ አርምድ ብቻ አይደለም ሚሊተንት ናሽናሊዝም absolutely there could be nationalism but when on top of nationalism when it is fueled by armament ሌላ ነው እሱ ሁለቱ አንድ ላይ ሲገናኙ ይሄ ወይ the road to hell ነው እመጣበታለን ሀገረ መንግስት ግንባታው ላይ ግን አሁን ያለውን አንዴ ማንሳት ካልቀረ እስቲ አማራ ክልል ላይ ያለውን እንዴት ታያለ ኦሬዲ ስለጀመርከው ራስ ስለጀመርከው አማራ ክልል ላይ ያለውን እንዴት ታያለ በተናጠል ለብቻ ነው የምታየው እዚህ ታን isolated incident ወይም አንድ ላይ በአገር ደረጃ ነው የምታየው no I think it's not an isolated incident I think the whole Ethiopia state or state formation until you call it state transformation is contested ክርክር አለ who is what who wants what እና የዛሬ 2 አመት የትግራይ ጦርነት አይተናል የአማራም ክፍል ኢምፓክት አለው ግን ዲፐር ጥያቄዎች አሉ ዲፐር ጥያቄዎች which are አገሪቷን የሚያሰባስባት ኮንስቲቱሽን ለሁሉም አይጣምለትም ወይም different interpretation ወይም different image ይሰጣል ለብዙሃኑ አማራ ህዝብ የሚያመጡት ጥያቄዎች አሉ you cannot ignore it you can disagree but you cannot ignore it ሌሎችም ሶማሌዎችም they have their own interpretation of the constitution you can disagree but you cannot negate it there hasn't been a force እስካሁን ድረስ መሐከል መጥቶ እነዚህን ህዝቦች የማይስማሙትን ጥያቄዎች ጠረጴዛ ላይ አስቀምጦ deliberate እና discourse እና discussion ለማድረግ ስላልተቻለ መጀመሪያ we thought that ትግራዮቹ ወይም ትግራይ ክፍለ ሀገር or region they disagreed with the government and then the government invaded and we have seen what happened now the Amara region have issues that are unaddressed and they pick up arms the same way the Oromo region pick up arms now people disagree but that should lead in the design disagreement where denial most I think so I see a lot of people who probably would deny Amaras as having issues no they have issues the same way Somali have an issue the same way Oromo have an issue or let's do like this እንደውም በጣም ጥሩ ጥያቄ ነው ያለው አንዳንድ ሀገሮች በጣም ሪዚሊየንት የሚሆኑት by the way በስፋትም ዛሬ የምንሄድበት አንዱ ስቴት ለኔ ፎርሜሽን ኤንድ ትራንስፎርሜሽን ያልኩት if you got me both so state formation ከተባለ አንድ ጊዜ ብቻ ተፈጥሮ የሚቀር ነው የሚመስለው ግን ዘቤተር የሚመስለው ሁለቱንም ነው state formation and transformation ነው የሚሆነውና ምን ይሆናል recently የሆነ አርቲክል አነበብኩኝ I don't know ምትስማማ ይሁን አይሁን ለዛ ነው ኢንተርቪው ያደረኩት ሬሌቫንት ስለሆነ አንዳንድ ሀገሮች የአገረ መንግስት ግንባታ ወይም ስቴት ስለጨረሱና ኮንሶሊዴት ስላደረጉ እንግሊዘኛው ቢያንስ መንግስት ላይ ሌጂቲሜሲ ችግር የቁብሉነት ችግር ካለ ሰርቫይቭ ያደርጋሉ ይላል ብዙ ሀገር ላይ ይገጥማል ለምሳሌ ኩዴታ ታያለ አፍሪካ ላይ ብዙ ሀገርም ሌላ ዓለም ላይ ወይም ደግሞ ዲሞክራቲክ ባክ ስላይዲንግ ይሉታል እናንተ ሀገርም ራሱ ትራምፕ ራሱ እኮ እንዲ ተረሳችሁ ትንሽ ነቅነቅ አድርጎ ነው ሄደው that's why you call democratic sliding back sliding ግን ስቲል ሰርቫይቭ ታደርጋለ ለምን ስቴት ፎርሜሽን ውስጥ በጣም ስትሮንግ የሆነ ኢንስቲትዩሽን ይኖራል ሪዚሊየንት የሆነ ኢንስቲትዩሽን the rule of the game is ዛኔ ያለው ቀደም እንዳልኩ የተስማማንበት ህገ መንግስት የሚሆን ምንም የተስማማበት on the other hand ኢትዮጵያ ላይ ሁለቱም ችግር አለባቸው ስቴት ላይም የሌጂቲሜሲ ችግር አለበት መንግስት ላይም የሌጂቲሜሲ ችግር አለበትና ሁለቱም ነው አንድ ላይ የተገናኙት የሚል አርቲክል አንብቤያለሁ do you agree with that ሁለቱም ላይ በአገረ መንግስቱ ላይም በብሄረ መንግስቱ ላይም ችግር ስላለ ነው የሚል ስላነበብኩ ነውና and what is your take on that I think yes I agree in the sense that agara mangist you mean probably like the government if I understand I don't know መንግስት ላይም ሌጂቲሜሲ ዴፊሲት አለ መንግስት ላይ እንደጀመርኩ አገረ መንግስቱ ላይም ስቴት ላይም እንደዛው ችግር አለበት የሚል ነው yeah so I would say የመጀመሪያው absolutely there is no legitimacy በመንግስት በሀገረ መንግስት ላይ
actually according to sociology Max Weber ሶስት ኤሪያ ወይም ሶስት ምንጭ አሉ ሌጂቲመሲ የሚለው ኮንሰፕት። አንደኛው ትራዲሽናል ነው፣ ሁለተኛው ካሪዝማቲክ ነው፣ ሶስተኛው ደግሞ ራሽናል ወይ ይሄ ዴሞክራሲ ጉድ ገቨርናንስ። I think በጃንሆይ ጊዜ by far because it was an inheritance የንጉሠ ነገሥት ነገር ስለነበረ it was a little closer to the traditional የባህላዊ ኦቶሪቲ ለዛ ነበረ በየቦታው ደጃዝማች ግራዝማች ምናምን ብሎ የነሱን ቅቡልነት ሲያገኝ ሊስፋፋ ይችላል የሱ ሌጂቲመሲ ለማለት ያስችላል። በደርግ ጊዜ I think ሌጂቲመሲ በጣም ቀንሶ because autocratic system and we can talk about that. በነመለስ ጊዜ ደግሞ right away form of dictator መሰረቱ form of autocratic system የወን ፓርቲ ግሩፕ የሚተዋወቁ አብረው የሚበሉ ሌላው ሁሉ ከፓወር ሰርክል ውጪ የሆነ ግን everything was መለስ እንደሞተ everything fall apart never stay። ለዛ ነው አንዳንዱ አሁን even ድሮ መለስን ባይወዱት you can see people saying oh በኢፒአርዲኤፍ ጊዜ እኮ እንደዚህ አልተመታንም እንዲህ አልነበረም because that's the whole autocratic culture በጭንቅላታችን ላይ ኦቶክራሲ የሚያስገባው ካለኔ እኔ ከሞትኩ ሰርዶ አይብቃል እንደማለት። and then with the EPP የመጨረሻ autocratic what the African political scientists call personal rule ስለ ኦቶክራሲው የአንድ ግለሰብ ሆነ ከፓርቲም ኢቭን አልፏል። ለዛ ነው አብይ ቢሊየንስ ኦፍ ዶላርስ ከየትም አምጥቶ ለማንም ሰው ማያስረክበው ለማንም ሰው ሪፖርት ማያደርገው የሱ ኦቶሪቲ የሚመነጨው ከሱ ነው የሚያልቀው ከሱ ነው። all the guys መንግስት ውስጥ ያሉት እሱ ከተነፈሰ ይተነፈሳሉ፣ እሱ ከታመመ ይታመማል። everybody እዛ አካባቢ ያለው so personal rule አሁን በፒፒ ደረጃ እልም ያለ ኦቶክራቲክ ሩል ሰርቷል። እና እኔ ያንን አርቲክል ካንተ ጋር እንዳካፈልኩኝ ሌጂቲመሲ ከኢፒአርዲኤፍ 1992 አካባቢ ጀምሮ እስከ ዛሬ ድረስ የኢትዮጵያን ሀገረ መንግስት ሌጂቲመሲ ቀንሷል እንጂ ምንም አልጨመረም። አክቹአሊ ቶታሊ ገተር ገብቷል፣ ሽንት ቤት ገብቷል። ለዛ ነው ሞር ጦርነት ያለ ነው ዛሬ፣ ሞር ቀውስ ያለ ነው። ህዝቡ ስለተበላሸ ሳይሆን የሀገረ መንግስት ቅቡልነት እየቀነሰ ስለሄደ። በጣም ጥሩ on the constitution I agree. I think እሱ ላይ that is the area እኔ እንደሚመስለኝ እሱም አልተስማማንም። ወደ አንድ ጎን ሊያድል ይችላል ልትል ትችላለህ። ብዙዎቹ maybe they feel comfortable with the አሁን ባለነው constitution ሊያስማሙ ይችላሉ። ግን all in all ሁለት ኤሪያ ሁላችንም አገሪቷ እንዳለች 120 ሚሊዮን ኢትዮጵያዊ probably በሁለት ጥያቄዎች ይስማማል። አንድ this constitution 1995 2005 1994 የተሰራው it has never been implemented the way it's written. ለዛ ነው የሶማሌ ክልል በ10 አመት 10 ፕሬዚዳንት ከአዲስ አበባ የተሾሙ። ምናልባትም ብዙ ሰዎች ጥሩ ነጥብ ነው ያመጣው። ብዙ ሰዎች የሚያውቁት የአማራ ክልል ላይ በ5 አመት 6 ፕሬዚዳንት መቀየሩን ነው የሚያውቁትና we are like እንትነን ብዙም አናቅም የሶማሌን ፕሬዚዳንት ረስተነዋልና እንኳንም አነሳው። ለዛ ነው አሁን ተራው የአማራ ክልል ነው ማለት ነው። በዚህ በፒፒ የጻፍኩት አርቲክል አማራ ክልል ያልኩት ሶማላይዜሽን ኦፍ አማራ ክልል ብዬ ጻፍ because ሶማሌው ይሄንን አይቷል። even በጄኖሳይድም አሁን ትግራይ የምናየው 2007 to 2014 አውሸሩ የጻፍኩት አርቲክል በመጽሐፍ ላይ የታተመ ሊተራሊ ለወራት
ለወራት የሚሆን ጊዜ ሶማሌ ክልል ብሎኬድ ተደርጎ ነበር። ሜዲሲን አይገባም፣ ምግብ አይገባም። this is after ሶማሌዎቹ ONLF ያቺ የቤንዚን እና የጋዝ እንትን ሲመቱ so I think somehow የኛ ታሪክ እንረሳለን እንዳልከው ግን ብዙዎቹ ይመሳሰላል ከድሮም so ቅቡልነት ጠፍቷል። there is no legitimacy in Ethiopia today whether you call it Oromo area, Somali area, Amara area, Tigray area, and all these people that you see Mogus መንግስት አካባቢ የሚሰሩት they play the game for the Caesar ይዘፍኑለታል ይስቁለታል ግን deep down in their heart they know they are serving an autocratic ruler. and የሚገርመው እንኳን ጥሩ ነጥብ ነው የምታነሳው መቼም I will keep it short in the passing remark ብቻ ከዚህ በፊቱ ምንም ብንወድም ብንጠላም የስልሳዎቹም የደርግንም ጨምሮ አይዲዮሎጂ ነበረው የኢህአዴግም ቢሆን ዲሞክራቲክ ሴንትራሊዝም ስትራክቸር ነበረው እስከታች ድረስ ቢያንስ የሚታይ ነገር ላናምን እንችላለን somehow self contradictory ነበር እንደምታውቀው ሪቮሉሽነሪ የተባለ ዲሞክራሲ የለም ግን ባንቀበልም አይዲዮሎጂ ፕሮግራም ነበራቸው የፒፒኮ በጣም የሚገርመው ወጥ የሆነ አይዲዮሎጂም የለም እንደዚህ የሚያዝ አሞርፈስ የሆነ ምን ፕሮግራም እንዳላቸው ምን እንዳሰባሰባቸው ራሱ አይታወቅምና and this makes it more dangerous ቅድም እንዳልከው ሰርቪስ ያረጉት አይዲዮሎጂካል ኦሪየንቴሽን ኖራቸው አይዲዮሎጂ ቢሰበስብ አይዲዮሎጂን ያላመንክ ጊዜ ዲኬስ ያረግ ቅድም እንዳልከው ነው የምትወጣው ዲኬስ ያረግ አይዲዮሎጂ እዚህ ጋር ግን መጀመሪያውንም አይዲዮሎጂ ስላልነበራቸውና የሚያያይዛቸው ስለሌለ ሲበታተኑ ደግሞ ኬኦቲክ ነው የሚሆነው ብዬም ነው ማስበውና እሱ ልጨምርበት ብዬ ነው ያነሳው ላይ ልጨምር ብዬ ነው so እዚህ ላይ ሪፍሌክት ታደርጋለህ ከፈለክ የዛሬ 30 ዓመት 1993 ዓመተ ምህረት በፈረንጆቹ አሁን 23 ነው 30 ዓመት it is almost my age በአንድ ዓመት ተኩል ነው በልጠው ያኔ የጻፈው ጽሁፍ ላይ ምንድነው የሚለው የአገር መንግስት ግንባታው ጋር ተያይዞ ወይም ስቴት ፎርሜሽን ላይ ይሄ የኔሽን ቢልዲንግ ስፔሲፊካሊ እሱ ነው እንግሊዘኛው ኔሽን ቢልዲንግ ላይ ችግር አለ እሱን ሂስቶሪካል ዲያግኖሲስ ማስቀምጠ ሁለቱ አንድ የሶማሊ ጉዳይን አንስታል ሌላው ደግሞ የአፋር ጉዳይንም አንስታል ኦቨርኦል ግን ኢህአዴግ ገብቶ እንግዲህ በሁለተኛ በሶስተኛ ዓመት ነው የጻፈው ሁለቱንም አርቲክል አከታተለ በኢትዮጵያን ሪቪው ላይ the first one being 1993 ሌላኛው 1994 ላይ ነው የተጻፈው በደደው ያልከው ልጆች ጋር ችግር አለ ልጆች ጋር ቤተሰቡ ጋር አጠቃላይ ችግር አለ እና በእናትና በልጆች መካከል አንዱ ፌቨርድ የሆነ ልጅ ነው እንደዛም ፌቨርድ ሆኖ ጭራሽ ቤቱን ጥሎ ይሄዳል ሪቮልት ያደረገ ዲስኦውን ያደረገ ለምሳሌ ኤርትራን ኬዝ ትሮብልድ የሆኑ ደግሞ ልጆች አሉ ለምሳሌ ሶማሌ አፋርና ሌሎችም ጋምቤላ ያያልም ሄድ ይችላልን የኦሮሞ ደግሞ በጣም ያኮረፈ ይላል ፓወርፉል ሆኖ ግን በጣም ያኮረፈ አለ እንዲህ ያልክ ተጠቀመና ምሳሌውን መጨረሻ ምን ፕሪስክሪፕሽን ያስቀመጥከው to summarize it እንግዲህ በዚህ አይነት ሁኔታ አብሮ መኖር ስለማይቻል ቤተሰብ ተያይዞ ሌላ ነገር ስለሚመጣ የሚሻለው ወይም ለየብቻ ቴራፒ መስጠት ካልሆነ ለቤተሰብ ሙሉ ቴራፒ መስጠት ነው ብለን ያስቀመጥከው ለዚህ ደግሞ የሚጠቅመው እንደ ስታርቲንግ ሚኒመም ስታርተር ወይም ደግሞ ለኮንቨርሴሽን የሚያመቸው forgiving the arrogance of the victor and also forgetting the word of the victim ያው የእንትኑ የተበዳዩን ቅሬታ መርሳት እንዲሁም ደግሞ የጥጋበኛውን ግትርነት ደግሞ ይቅር ማለት ነው ወደ አማርኛ ሲቀየር እና ምናልባት እሱን ካደረግን ለኔጎሲዬሽንም ለድርድርም ይመቻል የሚል ነው በኔ ግርድፍ አመለካከትና ምን ማለት ፈልገ ነው እንደዛ ያልከው ዛሬ ላይ ሆነ ስታየው የተሻለ የተለየ ነገር አለ is there a fundamental change of circumstance in your view in retrospect yes yeah ያኔ ስጽፍ I saw Ethiopia as a mother with her children እናት እና ልጆቿ አገር ቤት እንደምታውቀው እንጀራ እናት ለልጇ ጥሩ ናት ግን ለሌላኛው ጥሩ አይደለች እና I think I was ያኔ ለፕሮፌሰር መስፍን የጻፈውን
ትንሽ አርቲክል ትችት ሲከፍትበት ነበር። ፕሮፌሰር መስፍን የጻፈው አርቲክል ሶማሊያ the problem child of Africa ብሎ ሶማሊያ የአፍሪካን ሲድ ልጅ ብሎ ነው የጻፈው እና እሱን መልስ ለመስጠት I was saying ችግሩ በሲድ ልጁ ላይ ሳይሆን እናቷ በሰራችው ጥፋት ነው እና እናቷ ኢትዮጵያ ናት። አንደኛ ኤርትራ is one of the ከልጆቹ አንዱ ነው። I remember listening a lecture ያኔ ከመጻፌ በፊት ያንን አርቲክል lecture ማን ነው ፕሮፌሰር አስራት ለኢትዮጵያ ህዝብ እዚህ ሎስ አንጀለስ የሰጠው I used to be very active, open. I would go to anywhere. Actually my friends were some of them, you will be surprised ዛሬ ያሉበት አካባቢ እና ፕሮፌሰር አስራት ስለ ኤሪትሪያን ጥያቄ ሲናገር ጃን ሆይ ኤሪትሪያን አነክስ ሲያደርግና ኤሪትሪያ ወደ ኢትዮጵያ ሲያመጣ 6000 ኤርትራዊ በጅማና በጎምጎፋና በኤልባቡር አካባቢ ምርጥ መሬት ሰጥተው እዛ ላይ አሰፈራቸው እና he was saying ለኤርትሪያኖች ያልተሰጠ ነገር የለም። even ሌላው ህዝብ አላገኘም። 6000 families were implanted. ጅማ አርሲ መሬት ሁሉ ተሰጠ። and here I am Somali, የተገለለው ልጅ ምንም ያልተሰጠው ምንም ወተትም ቢሆን ውሃም ቢሆን ያልተሰጠው ሶማሌው እዚህ አለ ግን and then አፋሩ አለ የተገፋው so እዛ ላይ የሚከራከረው እናቱ መጀመሪያ ልጁን ጥፋተኛ ከማድረግ በፊት እናቷን ማሻሻልና እሷን እንደ መድኃኒት እንደ ቴራፒ መስጠት ያስፈልጋል እና የኢትዮጵያ ቴራፒ ልጆቹ ላይ ሳይሆን በጥቅሉ ኢትዮጵያ የምትባለው ነገር ተንትነ እሷን ማከም አለብህ የሚል አርጊውመንት ሳነሳ ነበር እና I think but እዛ ላይ ሞገስ ብዙ ጥያቄዎች አሉ። የአፋሩ ጥያቄ ይነሳል። ያኔ ያነሳው ጥያቄ I think አፋር in the Kurds በጣም ከተከፋፈሉት ህዝቦች አንዱ ናቸው በአለም 3 ሶማሌውም አንዱ ነው ግን አፋር በጅቡቲ በኤርትራና በኢትዮጵያ እና I was saying that አፋር ከየትም የበለጠ እውቅና ያላቸው ቁብልነት ያላቸው ፓወርም ያላቸው ኢትዮጵያ ውስጥ ናት። ምንም እንኳን አሁን ኤርትራ ብትሄድ በኔ እይታ በኢትዮጵያና በኤርትራ መካከል ያለው ቢዝነስ ነው ግጭት ማለት ለምቢከው ግጭት ነበር ግን ትስስር ገና አላለቀ whenever the time comes በኢትዮጵያና በኤርትራ መካከል ያለው በአሰብ አካባቢ ያለው ጥያቄ ይነሳል። for that matter ከሁለት ሳምንት በፊትም እኮ የወደብ ጉዳይ ምናምን ብሎ አንስተውታል። ዲስኮርሱ እንዳዲስ አገርሽቷል። ኦሬዲ የፒፒ ካድሬዎች ከወራት በፊት ካስታወስክ እኛ ያለ ወደብ አንኖርም ብለው እቺን ወደብን ካርድ አምጥተው እንዳዲስ ጀምረውታል። actually የታሪክ ነገር እና የፖለቲካ ነገር በሆሪዞንታል በዋዜማ ስታየው በታይምላይን you can tell እዚህ ተቀምጬ we can tell that የኤርትራና የኢትዮጵያ ጉዳይ አላለቀ። ኢትዮጵያ can come any day ባስፈለገች ቀን መታ አፋሮቹን ልታስነሳ ትችላለች። አፋሩን ተነስቶ አሰብ የኛ ናት በጭራሽ ልንለቅ አንችልም ሊሉ ይችላል። አሁን ኢሳያስ ፓወርፉል ነው ግን that might not always be the case. So those of us analysis ስናደርግ we have to do analysis in a way that it advises. የምናደርገው አናሊሲስ ትንሽ ጭላንጭል ማሳየት አለበት። ምናልባት ይሄ ነገር እውነት ሊሆን ይችላል how can we handle ለዛ ነው እኔ የኢትዮጵያና የኤርትራ in the long run cooperation እና አብሮ መኖር አብሮ ቢዝነስ እና whatever ለሁለቱም ጠቃሚ ነው ብዬ ማምነው because ካልሆነ ችግር አለ። ሁለቱም በተጠቃሚነት ካልኖሩ
I think the problem will be the same. The same thing with Somalia and, actually, የዛፍኩት article, if Ethiopia ever wants, Ethiopia የሶማሊያን ወደቦች ከፈለገች እነሱን መጠቀም ከፈለገች ከሶማሊያ ክልል አኳኋን ወይም ውጪ ልታደርግ አትችልም። if Ethiopia raises the level of Somalia, የሶማሊያን ክልል መብትና self administration እና ቁብልነት ካገኘች then it will not be a problem. አምስት ወደቦች በርበራ፣ ዘይላ፣ ሞቃዲሾ፣ kismaayo ግን የሶማሊያ ክልል ችግር እስካለው ድረስ ፕሮብሌም ይኖራል በሁለቱም መካከል። so I think አናሊሲስ ስናደርግ ለቀኑ ጥያቄ ብቻ ሳይሆን ለወደፊትም ማድረግ የምንችሉና ማንችለው አይተን ማድረግ አለብን። so ያቺን አርቲክል ጽፍ ሁለት ኤም ነበረኝ just ኮንክሉድ ለማድረግ። አንድ to say that Ethiopia ቴራፒ ታስፈልጋለች። ያ ቴራፒ ኮንስቲቱሽናል ሊሆን ይችላል፣ እርቅ ሊሆን ይችላል፣ ዳያሎግ ሊሆን ይችላል። ግን we need to talk very serious, በጣም serious የሆነ ንግግር እና deliberation እንዳሆኑ some of you really do this all the time and I thank you very much ማድረግ አለብን። እሱ አንድ ነው። ሁለተኛ የተቀበሩ ጥያቄዎችን ማስነሳት አለብን። we really need to dig deeper። ለዛ ነው አማራው ጥያቄ ያለው፣ ሶማሌው ጥያቄ ያለው፣ ትግሬው ጥያቄ ያለው፣ ኦሮሞው ጥያቄ ያለው። you cannot say የአማራው ጥያቄ ሐሰት ነው but የሶማሌው ትክክል ነው። no, I think both of them are coming from different angles. At the end of the day ሁሉ ነገር ሲያልቅ how can we bring this and reconcile in the this maze, መስቀለኛ ነገሮች ናቸው። how can you bring this to a comfortable level? እሱን ስኪል ገና አላገኘንም ሁላችን። ጥያቄ ግን እዚሁ ላይ እንዳልከው ጥሩ ነጥብ ነው። ጥያቄ ያለው ማለት የጠየቀውን ሁሉ ያገኛል ማለት አይደለም። that's completely different። ጥያቄ ሊኖሩ ይችላል። የተወሰነ ጥያቄ ተገቢ ሊሆን ይችላል፣ ሌጂቲሜት የምንላቸው justified። ሌጂቲሜት የሆነ ጥያቄ ራሱ ደግሞ በአጭር ጊዜ መለስ አይደለም። even if it is legitimate, again there are questions which can be addressed in a short period of time። ሌላው ደግሞ በአገራዊ ደረጃ የሚመለሱ ግን የሚመስለኝ ጥያቄ እንደ ጥያቄ አለ፣ ግን ያን ጥያቄ ሪኮግናይዝ አድርጎ ከዛ በኋላ መነጋገሩ የተሻለ የሚል ነው እንጂ ፌስ ቫልዩ እንደዛ ነው የሚመስለኝ። And Mobus, that's where I endorse your concept of transformation. States, consolidation, your power rule, states transform. Janhoy, Derg, we have seen significant transformation from Zotala. I think EPRDF, from Derg to EPRDF, we have seen significant transformation. Some people may not agree or disagree. Again, the very fact that for the first time that you have had, and I call this, the big contribution of the Mallas regime to Ethiopia from Somali point of view, is that he is the first one who has succeeded to create a Somali cohort that says we are proud Ethiopians. Mallas did that. Now, whether Abiy will destroy that or not, but when he brought Abdul Majid Hussein, who was a giant in the EPRP movement, who was a giant in the intellectual debates of Somali circles all the way to Mogadishu, and then joined Mallas's government in Gabto, Minister Sihon, they succeeded to at least open a new debate, and Somali tiyake kaza bohla, internal tiyake honwa, as opposed to external. Before they used to externalize the Somali tiyake, kaza bohla internal honwa. Ahun ያቺ ኢንተርናል ትሆናለች ወይስ እንደገና ይገፉታል? እሱ but I like the concept of transformation. States transform, power gets consolidated, but I think the debate of what kind of Ethiopian state is formed እሱ ላይ ነው። ምን አይነት ገቨርንመንት ነው እስከዛሬ ድረስ የተሰራው? አንዱ የ3000 ዓመት ድረስ ይሄዳል። አንዱ እንደኛ አይነት ሶማሌዎቹ the last annexation of the Somali region to Ethiopia was 1954. Abate, he had a British marriage certificate. ቅርብ ቀን ነው እኮ ደርግ ሲመጣ 1974 was only 20 years ከዛ በፊት
as you recall. So I think that's the concept of transformation or completion of the Ethiopian state. In እንደሚመስለን Ethiopia state still forming, but ልዩ ደረጃዎች አሉ. ጎንደር የሚኖረው ኢትዮጵያዊ has a different ደረጃ. ሀረር የሚኖር is a different. The point is, how can you bring those to a concept that they can share and then feel comfortable? በጣም ጥሩ ነጥብ ነው እና የሚገርመው አንዳንድ ጊዜ I think the curse of history or the revenge of history ይሉታል አንዳንድ ሰዎች እና whatever way we express it ዛሬ አሁን የተጠቀምንበት ኢትዮጵያ በመስቀለኛ መንገድ የሚል ወይም ደግሞ ኢትዮጵያ at crossroads ወይም አንተ እንደምትለው ከዓመት በፊት at dangerous crossroads መኖሯን የሚያሳየው ይሄንኑ ጽንሰ ሐሳብ አንተ አምና የጻፍከውን ወይ ከዛ በፊት በዛ ቃል ባትጠቅሰውም ጽፍ የነበረውን ወይም ለኔ በቅርብ ጊዜ ሁኔታ የተረዳሁት ነገር የዛሬ 20 ዓመት በፊት በተመሳሳይ መልኩ አሁን ቬተራን የሆነው ሌንጮለታ በርግጥ ታውቀዋለህ ሌንጮለታ መጽሐፍ ምን ይላል the Ethiopian state at the crossroads ነው የሚለው ርዕሱ decolonization and democratization or disintegration ብሎ ነው የጻፈው እና ርዕሱ ራሱ የዛሬ 20 ዓመት እንደዛ ብሎ ነው የጻፈው ሌንጮለታ እንግዲህ እሱ አሁን ያኔ ምንድነው አዲስ ሲስተም ነው የመጣው the state was radically changed since post 1991 እሱም ደግሞ የሚመኘው ነገር ነበረ ኢትዮጵያ the crossroads ብሎ እሱ ያኔም ይጽፋል እኛም እንላለንና ምናልባትም እንዲሁ ዝም ብሎ መጥፎ ነገር መመኘት ሳይሆን የሚታዩ ነገሮች አሉ ህመማዎች አሉ ቅድም ያልኩት what I mean the mother appears to be chronically ill and then what's happening እንደዛ ከሆነ ደግሞ ከታሪክ መማር ይተበቅብልናልና በእውነቱ ከታሪክ እንማራለን ወይ ነው የኔ ጥያቄ እኔ ምክንያቱም for the last 3 years ሚዲያ ላይ ነበርኩኝ በህይወቴ ውስጥ ትልቅ ነገር የተማርኩት ሚዲያ ላይ ከመጣው በኋላ ነው የተማርኩት ስል ከሰው ነው የምማረው እንዳንተ አይነት ሰው ከሌላ ሰው ጋር ስውልና የተማርኩት ነገር ቢኖር ከዚህ በፊት የማላጋቸው ብዙ ነገሮች አሉ ከዛ ውስጥም ኢትዮጵያ አሁንም ተመሳሳይ ችግሮችን እየደገመ መሆኑን ምናልባትም የአብይ ሬጅምና የመንግስቱ ኃይለማርያም at leadership level እንግዲህ አሁን ወደሚቀጥሉት ነጥቦች እየሄድን ስለሆነ ነው ችግሮችን እኔ ሳይ የኤጀንሲና ስትራክቸርን ሁለቱንም ባንነጣጥል ጥሩ ነው ስትራክቸር አለ ወይ መዋቅር ምንለው በአማርኛ ኤጀንሲ ደግሞ አለ የሊደርሺፕ ክራይሲስ የትኛው ነው አሁን ላለንበት ፖለቲካል ክራይሲስ የበለጠ ሚና የሚጫወተው ሁለቱም ነው ወይስ አንዱ የበለጠ ምክንያቱም ለምሳሌ አብይን ስንወስድ is an agent so decision maker ነው አብይ plus his courts or stooges so ምክንያቱም አንዳንድ ነገሮች ስትራክቸራል ናቸው ህገ መንግስት ምናምን ምንለው አሁን ቀደም ያወራ ነው ስቴት ፎርሜሽን ስትራክቸራል ናቸው so በቀላሉ የምትቀይረው ነገር አይደለም በሌላ መልኩ ደግሞ በውሳኔ የምትቀይራቸው ነገሮች አሉ so ላንተ አሁን የደረስንበት ደረጃ የደረስነው በመላው ሀገሪቱ ኤግዚስቴንሻል ትሬት ላይ ነው ያለነው በሚባልበት ኦሮሞ ኤግዚስቴንሻል ትሬት ላይ ትግራይ ሲል ነበር አማራውን እያለ ነው ያለው even ጉራጌ is singing the melody of existential threat everyone እንደዛ ከሆነ where did you went wrong የሚል ነውና ምናልባት እሱ ላይ ትንሽ ሪፍሌክት አድርገ ወደሚቀጥለው ጥያቄ ማለት ትንሽ እና ደግሞ I'm glad you እሱን ጥያቄ መጠየቅ I think የዛሬ አንድ ወር ነው መሰለኝ ሴን ዲዬጎ ሄደን ስለ ኢትዮጵያን ዲያስፖራ እርቅና ዲያሎግ ለመነጋገር መጀመሪያ ቀን it was just talks and ሁለተኛ ቀን closed door session አራት ግሩፕ ሶማሌ አማራ ኦሮሞ ትግሬ መጀመሪያ የተናገረው የአማራ ልኡካን ነበር ትሪፕል ኤ 13 ነጥቦች 10 እነሱ የቀረቡት ነበር I was taking notes I was writing the notes ከ13ቱ 10 ከዛ ልኡካን መጣ ወደ መጨረሻው they walked out so the point was they were not fighting for the dialogue but for power grab all this Yehiluna and I've seen you several times August to your credit asking the question of man existential problem and one concept that you really repeat is the Ethiopian constitution አሁን ባለው there is nothing በዛ ውስጥ ልዩ አንቀጽ አማራ ይግደል ይጥፋ የሚል የለም ስትልም ሰምቻለሁ which I completely agree
ግን ችግሩ የሚመጣበት it's not the structure more. We know the structure, and that is debated. በኃይለ ሥላሴም ጊዜ we debated. ለዛ ነው ዛሬ ንግግራችን የከፈንበት የተማሪው ንቅናቄ they debated። በደርግም ጊዜ ኢፒአርዲኤፍ ጊዜ ችግሩ የሚመጣው not the structure but the leadership. See, we have had almost 50 years of autocratic personal rule, you know, Derg, EPRDF, you know, and then now. And leadership, personal leadership, autocracy, ከባህሪዎቹ አንዱ ምንድነው መሰለህ? any time threat ሲሰማቸው ማጥፋት ወይም ጦርነቱን የሚወስድ። ለምሳሌ በትግራይና በሰሜን ኢትዮጵያ ያገኘነው ውድመት ከሚሊዮን ወደ ሚሊዮን የሚደርስ ህዝብ የሞተበት አብይ only አብይ ሊጀምር ይችል ነበር፣ ሊያቆምም ይችል ነበር። ግን ሊደርሺፑ ትረት ሲሰማቸው ወይስ የነሱ ፍላጎት ሳይሞላ they can do anything. So I think it's not really so much the structure, because most of us are educated. There are a lot of people who are nowadays, I would say the last 30 years, የጦርነቱና የማነው insurgency ትንሽ እንደማይሰራ አውቀናል። ለዛ ነው ኦጋዴን ናሽናል ሊበሬሽን ፍሮንት the first one who started insurgency ዛሬ ሰላም በሰላም ነው የምንፈልገው፣ በሰላም እንወያያለን የሚሉት እና CNC Somali Council for Somali Cause is because they have seen ጦርነት ምን አይነት ውድመት እንደሚያመጣ and how it's very difficult to recuperate. ሶማሌው አይቷል፣ በሶማሊያም አየ፣ በኢትዮጵያ ውስጥም አየ። The problem is the leadership. አብይ የአማራን ጦርነት ዛሬ ሊቆም ይችላል፣ ሊያስቆም ይችላል፣ የኦሮሞንም ይችላል፣ የትግራይንም ሊያስወግድ ይችል ነበር። ግን one of the character a autocratic leader is, you know, everything በነሱ እይታ ያለ ምንም input they go and do it. So I think ችግራችን I would say the latter. It's not the structure. The structure can be addressed, as you say, and as I believe Ethiopian state formation is incomplete. Already Ethiopia compromised on one big issue, the Eritrean issue. Compromise ተደረገ። ለምን መፍትሄ መስሎ ነው። People can agree or disagree. And I think in the long generation, Eritrea የምትባል 3 million የሚኖርበት ሰፈር Ethiopia by the year 2040 it will be 260 million. August 260 million. The entire region ልትዋጥ ትችላለች በpopulation, you know. So you can never ignore. I mean, Isaiah sitting there with 3 million people, 3 million ወታደር ቢያደርግ it can withstand such a big behemoth አጠገቡ የተቀመጠችው። So በእኔ እድሜ ላይ ሆን ይችላል፣ ግን በሚቀጥለው ትውልድ the two are inseparable. The same with Somalia. Some sort of integration can happen, but I think those are the structural. ቀስ በቀስ ይመጣሉ። ግን ይሄ ውድመት የሚያመጣው ማበላሸት የሚያመጣው death እና ዲስትራክሽን የሚያመጣው መንግስቱ ኃይለማርያም፣ መለስ ዜናዊ፣ ኃይለማርያም፣ አብይ they all are, you know, clients and responsible for what we have seen for the past 40 years. And then that leads በነገራችን ላይ አድማጭ ተመልካቾቻችን አሁን ዘግይታችሁ ለመጣችሁት አንዳንድ ቦታ ላይ እንግሊዘኛ እንጠቀማለን፣ ምክንያቱም የተሻለ የሚገልጽለትና ቀለል የሚለው ለፈይሰል እሱ ስለሆነ ብዬ ገልጬ ነበርና so we are not using English just to show off and there is nothing to prove here. እና እንደዛ እንድትረዱት ነው። አንዳንድ ቃላቶች በሚቀለው እዚህ ያሉ የኔ አድማጮች አብዛኞቹም የሚረዱም ስለሆኑ አንዳንድ ቦታ ላይ እንግሊዘኛም ፍሪሊ እንዲጠቀሙበት ነው። ለዛም ነውና እሱን ብትረዱ እንደው እንደ ሪማይንደር አድማጭ ተመልካቾቻችን እንዲሁም የሀሳብ ገበታ ቤተሰቦች የዛሬው እንግዳችን የሳምንቱ እንግዳ አቶ ፈይሰል ሮብሌ ናቸው። አቶ ፈይሰል ሮብሌ በአሜሪካ ሀገር በካሊፎርኒያ ሎስ አንጀለስ ቺፍ ፕላነር ነው፣ አርባን ፕላነር ነው። ከኢትዮጵያ ከወጣ 3-4
10 ዓመታትን አስቆጥሯል። ነገር ግን የኢትዮጵያን ፖለቲካ ከዛ ዘመን ጀምሮ አልራቅም። ስለዚህ የድሮውንም የአሁን ትውልድም ከዚህ በፊት የነበረውንም አንድ ላይ እያዋዛን እየተወያየን ያለ ነው። ለምንድን ነው ኢትዮጵያ መስቀለኛ መንገድ ላይ የወደቀችው? መስቀለኛ መንገድ ላይ ወድቃለችስ የምንለው እንዲሁ ዝም ብለን ነው ወይስ ማሳያዎች አሉ የሚል ነው። አሁን ለመጣችሁት ለማሳሰብ ለማስታወስ ነው። ሼር ላይክ አድርጉ፣ አዛምቱት። የኔ መሰለ ፕሮግራም በርካታ ሰዎች እንዲያዩት ብታዛምቱት፣ እዚህ ያላችሁ ሰዎች እያንዳንዳችሁ ለአንዳንድ ሰው እንኳን ብታዛምቱ ለብዙ ሰው ስለሚደርስ ነው። እንግዲህ መጨረሻ የወሰድከውን ነጥብ ያስቀመጥከውን ነጥብ ልውሰድና መንግስቱን መለስን አሁንም ደግሞ አብይ እንዳውም ኤግዛክትሊ ቃላቶች ሁሉ ሳይቀሩ በመንግስቱ ኃይለማርያም ሲያደርግ የነበራቸው የሚጠቀምባቸው ቃላቶች ሁሉ እየተጠቀመ ነው አብይና በሊደርሺፕ ስታይልም የፋሺዝም መንገድን እየተከተለ መሆኑን የሚያሳየው ቅድም ካስቀመጥካቸው ይሄ ፐርሰናል ሊደርሺፕ ታይረንት የሆነ አካሄዱ እንዳለ ሆኖ እኔም ቢሆን ቻርሚንግ ዲክታተር ብዬ ከ3 ወር በፊት ገልጬዋለሁ። አሁን መሪዎች ከሰማይ ዱብ አይሉም መቼም ፈይሰል። መሪዎች ከማህበረሰብ ነው የሚወጡት። ስትራክቸር ያመጣውልህ ለዚህ ነው። መሪዎች ከባህል ነው የሚመጡት። የኢትዮጵያ ፖለቲካ ባህል ወይም ፖለቲካል ካልቸር አለ። ስለዚህ ወደ ሳይክል ኦፍ ዲክታተርሺፕ ኤንድ ቫዮለንስ እንድንገባ ወይም ወደ ቀውስ አዙሪትና አምባገነንን የማንገስ ባህል ብዬ ነው የምገልጸው። ይሄ ትከሻችን በጣም አደናንነን በየጊዜው ጭቆናን ከመዋጋት ይልቅ ጨቋኝን ማፈራረቅ በየጊዜው እንደምታየው ጨቋኝ በየጊዜው እናፈራረቃለን። መለስ የምናምን ቡድን ነው። ስለዚህ ያው ከሆነ ቡድን መምጣቱን ነው እንጂ ጭቆናን አይደለም የምንዋጋው እንዳየው። ሶ ዲክታተርስ አፍተር ዲክታተርስ ኢቭን አሁን ደግሞ ዘ ወርስት ፎርም ኦፍ ዲክታተርሺፕ ታይረንት የሆነ ቀውስን ለሁሉም የሚያከፋፍል ማለት ነው ስራው ዘ ካንትሪ። እንግዲህ ማለት አንተ ባልከው ወስጄ ማለት ነው የሊደርሺፕ ነው። ሊደርሺፕ ከሆነ አብይ ነው። ስለዚህ አብይ ነው እያከፋፈለ ያለው አብይ ሬጅም ነው በሚለው ተነስቼ ነው። ስለዚህ ለምንድን ነው ከሳይክል ኦፍ ዲክታተርሺፕ እና ቫዮለንስ ያልወጣ ነው? ለምንድን ነው? መሪዎች ብቻ ስለሆኑ ነው? ከየት ነው የመጡት እነኚህ መሪዎች? በእውነቱ እሷ ጥያቄ መልስ ለመስጠት በጣም ያስቸግራል። and this is why የሌላ አፍሪካን ሀገሮች ቢሆን ኖሮ በጣም ቴክስት ቡክ ታይፕ መልስ ሊሰጥ ይቻላል። ፖስት ኮሎኒያል ብላ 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 እንዲህ አይነት ቅርብ ቀን ነው ነፃነታቸውን ያገኙት። I think የኢትዮጵያ ዳስ ለዛ ነው ኢትዮጵያን ስቴት ወይም የኢትዮጵያ ሀገረ መንግስት በጣም ኮምፕሌክስ ነው። በአንድ በኩል በጣም ጥንታዊ ነገር ናት። በአንደኛው በኩል so you can call it imperial ከፈልክ ቅድመ መንግስት ልትል ትችላለህ። on the other hand ወጣት ነገር ናት። ሶማሊያ አካባቢ ስትመጣ the first government ወይ ደንበኛ እንደ መንግስት የሚሰራ እዛ አካባቢ የመጣበት probably after the ደርግ ነው። እኔ እንደሚመስለኝ still it's not structural because ብዙሃኑ ህዝብ if you go to Gojam, if you go to Somali region, if you go to Oromia ህዝቡ the same ጥያቄ ነው እስካሁን ድረስ የሚጠይቀው ሰርቪስ እንዲሰጥ፣ ሰላም እንዲያገኝ፣ ልጆቻቸው ትምህርት ቤት እንዲያገኙትና በሰላም እንዲኖሩት ከጎረቤታቸው this is their thing። ህዝቡ ግን ፔቲ ቡርዣ ወይም ሚድል ክላስ የሚባል ክላስ አለ። urban based አዲስ አበባ የሚኖር፣ ድሬዳዋ የሚኖር፣ ባህር ዳር የሚኖር ሆዳሞች የሆኑት when I say ሆዳም እንደዚሁ ሳይሆን ኮንሰምፕሽን ሌቨላቸው ሃይ ነው። ደሞዛቸው 3000 ብር ሊሆን ይችላል፣ ግን የሚነዱት መኪና 40,000 US ዶላር ሊሆን ይችላል። I think the other day የሆነ ነገር ሳዳምጥ ነው ኢሳነብ one of the leaders በኢትዮጵያ ኢጋድ የሚሰራ ልጁ ወደ $100,000 የሚደርስ መኪና አዲስ አበባ ይነዳል። እንዲህ አይነት ኮንሰምፕሽን ያላቸው upper middle class petty bourgeoisie the only way ሀብት ማግኘት ይችሉት ኦቶክራቱና ዲክታተሩና አምባገኑን ለመስራት ብቻ ነው። I can give you examples. I mean the other day
Mogus, I was listening to Professor ብርሃኑ ነጋ አንድ ሰዓት ከምናምን ሲናገር የፖለቲካ ታሪክ ከሰው ፍጥር የተፈጠረ ቀን ጀምሮ ኤፕ በነበረ ጊዜ እስከ ዛሬ ድረስ ሲያወራ አንድም ቀን አንድም ቃላት ኢትዮጵያ ያለችበት ችግር ዛሬ ምን አይነት ስቃይ ውስጥ እንዳለ he never mentioned. I don't want to go further. Look at the people who were around him, around Abiy ትናንትና, and who are now out there shouting, people who were writing for him, ለአቢይ ስክሪፕት ይጽፉለት የነበሩ ጦርነት እንዲያካሄድ ኦሮሚያ፣ ትግራይ, probably they could have continued the same thing in Amaran region አሁንም አሉ in ዲያቆን ክብረ. So it's not structure silly, it's not a structure of the masses. ጎንደር ያለው ጅጅጋ ያለው ደምቢዶሎ ያለው peasant has nothing to do with the አራት ኪሎ. They really don't know. All they need is salam. It's at least okay, elite culture, elite political culture. Yes, the elite culture. And አንዱ ነው የሚገልጸው I don't know የቃል ኮመን ከሆነ ፈይሰል ይሄ ኤሊት ደም ብሎ ነው የሚጠራው። አንዱ እንደውም ወዳጃችን ኤሊት ደም ልክ እንደ ኪንግ ደም ኤሊት ደም ነው ኢትዮጵያ ፖለቲካና የኤሊት ደም ፖለቲካል ካልቸር ብለን እናስቀምጠው። እሺ ህዝቡ it's the elite, and it's ላይ ኢትዮጵያ ከአፍሪካ ጋር ተመሳሳይ ናት። ኢትዮጵያ has big great countries that ከሌላ ሀገሮቹ ማትመሳሰል ታሪክ ምናምን ስትል ግን when it comes to post colonial African culture ትመሳሰላለች። for instance የዛሬ 3 ሳምንት ነው የተፈናቀለው የጋቦን መንግስት ቦንጎ ኩ ያደረገው የሱ አጎት ልጅ ነው። okay, now look at the people who work for Abiy ዛሬ EPRDF ባለስልጣን የነበሩ ናቸው። the same people. actually you go to ጅግጅጋ አዲሌ ትሰማላችሁ። ከ195ቱ ሙስጠፌ አካባቢ ያሉት የአብዲሌ ልጆች ናቸው። not to mention Ahmed Shide was Abdile's number 1 business partner, power partner. ግን ደጋቡር ያለው ጅጅጋ ያለው ቀብዳር ያለው ሶማሌ they still have the same issue that they had with EPRDF. ይባካችሁ ተው, give us self-rule, let's elect our own president, our own governor, our own people. So I think on the one hand, this elite, as you said, elite kingdom is our problem, and with that ከሌላ Africa, post-colonial Africa, Ethiopia ትመሳሰላለች. And there are other issues that Ethiopia is unique, which is የብሄሩ issue, የታሪክ አለመስማማት። ያው ስለ ብሄር ስናወራ ጥሩ ነው ያመጣውና ሶሪ ያው ኢንተራክቲቭ እንዲሆን ስለተነጋገርን ነው። እዚህ አድማጭ ተመልካቾቹም ሲያውቁ እኔ ውይይቶቹን ሳመጣ በጋራ ነው የምንቀርጸውና አምናት ክሉለስ አይደለም። እኔም በኤሪያው ላይ የተወሰነ ነገር ስለምረዳ እና በደንብ የሚያስተምሩን ሰዎች ነው የማመጣውና ጣልቃ መግባት ሳይሆን በጣም ኢንተራክቲቭ እንዲሆንም ነው አላማው። ፈርዘር ዲስከሽን ኢንቫይት የሚያደርጉ ነገሮችን ነው የምወረውረውና ስለ ብሄር ስናወራ ብሄር ፐርሴ ወይ ዳይቨርሲቲ የኢትዮጵያ ብቻ አይደለም፣ ከርስም አይደለም። ከኢትዮጵያ የበለጠ ዳይቨርሲቲ ያለባቸው የቅርብም የሩቅም አሉ። ይሄ ፋክት ጉዳይ ስለሆነ የተሻለ ቃል የሚሆነውና ምናልባት አይ ዶንት ኖ እሱን whether you buy it or not ማኔጅመንቱ ላይ ነው። ማኔጅመንት ኦፍ ዳይቨርሲቲ ነው the way we manage it ነው ችግር ሊሆን የሚችለው እንጂ የብዛህነትማ ምን የናይጄሪያ ብዙ ከኬንያ ራሱ በብሄር ከሆነ ወደ 50 ምናምን 47 ናይጄሪያ ወደ 300 ምናምን ሌላም ዓለም ላይ በዛ መልኩ ነው ያሉትና ሞኖካልቸር የለም። ሞኖካልቸራል ስቴት የሆነ የለም ሲጀመርም አሁን ባለው ስርዓት። so to some extent የትም ሀገር መልቲካልቸራል ነው የትም ወር መልቲናሽናል በየትኛውም ቋንቋ ስንል። ስለዚህ ስለ ብሄር ስናወራ ዳይቨርሲቲ ማኔጅ ያደረግንበትን ፓወርን ስትራክቸር ዲፊውዝ ያደረግንበትን እንዳልከው ምናልባትም ኢትዮጵያ ላይ አንዱም ችግር እየሆነ ያለው do we even have a citizen ኢትዮጵያ ላይ እውነቱን ለማውራት ቀደም አሁን የሶማሊን ጉዳይ ስላነሳ ነው are they still partially subjects or citizens ተገቢ ጥያቄ ስለሆነ ነው። ሲቲዝን እንሁን አንድ ነገር ነው፣ ሳብጀክት እያደረጓቸው ነውና ምናልባትም ከዚህ አንፃር ምንድናየው ነው ኢትዮጵያ ላይ መላው ህዝብ
አሁንም ቢሆን ሲቲዝን ነው ብዬ እኔ አልገልጸው። ምክንያቱም ሲቲዝን ለመሆን 4 ነጥቦች መሟላት አለባቸው። 4 ከዛ ውስጥ ሁለቱን ብቻ ላንሳል ፈይሰልና ወደ አንተ ልመለስ። 1 ፍሪ ኤንድ ዲሞክራቲክ ኢሌክሽን መኖር አለበት ፍሪ ሲቲዝን ለመሆን። ሁለተኛ ኢኮኖሚካሊ ኢንዲፔንደንት የሆነ ማህበረሰብ መኖር አለበት። የራሱን ኢኮኖሚ የራሱን ቾይስ መወሰን የሚችል ሌሎቹ ልተውና በዚህ ሁለቱ መመዘኛ እንኳን ብንሄድ በአንድ በኩል ፍሪ ኢሌክሽን የለንም። በሌላ መልኩ ደግሞ ህዝቡ አሁንም ቢሆን ከፊውዳል ጭሰኛ ወደ ካድሬ ጭሰኛ ነው ሄደው በመሬትም ቢሆን ወደ ካድሬ ጭሰኛ ነው ሄደውና are we really citizens? እሱን ላንሳል እንደው የሶማሌን ጉዳይ ስላነ So yeah, I think with the Somali ጉዳይ, to be honest with you, and that's why I like always, like now when people talk about Fano, they talk about the ones who ran away from Abiy, who were yesterday's employees, and their feeling, or the peasant who picked up the gun, who says, I'm fighting the central government. Ulatu yulaya. Somali mindeza. The elite is one thing, but Buzuhanu Somali, they're still adjusting the whole issue of Ethiopia, because as I told you, the last annexation of Somalia to Ethiopia took place in 1954, October 1954, which is very recent. So they still adjust, but the presentation and what type of governance you give to them, min aynet mengist mitsatacho, makes a difference. Like, you know, I mean, Gondar, for the first time, Amarao, they are saying, Niganatara. ትንሽ ሊሆኑ ይችላሉ ግን የዛሬ 40 አመት ይሄ ነገር ብርቅ ነገር ይሆን ነበር። ምንድናችሁ የምትሉት? ግን ዛሬ ሰርከምስታንሱ አመጣ። So I think in a way, the way you manage people and manage, as you said, the way you manage people and issues makes a difference. Equity, diversity can be managed. ሁለቱም manage ሊደረግ ይችላል። I think Ethiopia እስካሁን ድረስ የዲቨርሲቲው ሆነስትም አልሆነችበትም በደንብ ማኔጅ አላደረገችም። A lot of majority of Ethiopians also ለብቻቸው ነው የሚኖሩ። I mean, the only urban area ያለ ነው አዲስ አበባና ድሬዳዋ, more or less, you know. There was one Somali guy who wrote አንድ ጊዜ በፌስቡክ ስኩል ላይ ከባህር ዳር ሜዲካል ስኩል ነው ጎንደር ወስዶ he was told employment አያገኝም በጭራሽ. He came all the way to the president of Jigjiga because hizbum aytawawqum እኮ, it's only the elite that interact. So diversity managed ሊደረግ ይችላል። Ethiopia is not the only one ከዓለም diversity ያላት እሷ ብቻ አይደለችም። ግን is it managing? ለምሳሌ in America አሁን የምትሰማው ክርክር የነጩና የጥቁሩ is really an attempt ትግል ነው። ትግሉ እንዴት ነው መሰለ? ኃይል አለ በአሜሪካ ውስጥ እስካሁን ድረስ የተደረገው ሪፎርም ወደ ኋላ ማስመለስ ይፈልጉታል። you know, because ነጩ የሆነ ትርክት ተነግሮ ያንን ትርክት አምኖ they want to go back. ጥቁሩና ሌላው ደግሞ ከዚህ የበለጠ ራይትስ ይፈልጋል። I think Ethiopia has not managed its diversity, ግን እኔ እንደሚመስለኝ ዲቨርሲቲ ማኔጅ ሊደረግ ይችላል። እንዳልከው ደግሞ አንድ ሰው ፍሪደም ኦፍ ኤሌክሽን፣ ፍሪደም ኦፍ ኢኮኖሚክ፣ ከዛም በላይ ሌላም ሊጨምር ይችላል። ሞገስ ፐርሰናል ሴፍቲ ሲቲዝን ከሌለው ለምን ታክስ ትከፍላለህ? መንግስት ፐርሰናል ሴፍቲን የሚያስተማምን ካልሆነ ለምን why do you pay tax without representation ነው የሚባለው? with representation ኢኮኖሚ አሁን ለምሳሌ የአረቦች ጥገኛ ነን። I mean the current government of Ethiopia ላትኖር ትችል ነበር ከዱባይ ባይሆን ነው። እሱም አዲስ አሁንስ ራሱ እየኖረች ነው ወይ? አንድ ነገር ነው። ኑሮ ነው ይሄ? ኑሮ ይባላል ወይ ነው? አዲስ ኑሮም አይባልም፣ ግን every 3 months አገሪቷ ያለ ካሽ ሆና በየቦታው ሊመና ትሄዳለች። That is not a sustainable citizenship. You're right. Citizenship ሲባል አንድ ሀገር እነዚህን ጥያቄዎችን መቻል። I think one thing I like to just add to this Ethiopia uniqueness, which ብዙ ሰው ማያውቀው ግን ከሌላ ሀገሮች ኢትዮጵያ የምትዛመድ ሱዳን ለምሳሌ ዳርፎር የምትባል ሰፈር
እንዴት እንደተመሰረተች በጣም ኢንተረስቲንግ ያንን አካባቢ የሚሰራው ኪንግደም 3 ኃይሎች ነው በመጨረሻ ጀስት ተገናኝተው ያንን ዳርፎር የምትባል የያዙ የአረብ ኢሊት የተማረኩ ጦረኞች ከሌላ ሰፈር እና ስሌቭ ሌበር 3ቱ አንድ ላይ ጥምር ሰርተው ዳርፎር የምትባል ሱዳን አካባቢ መንግስት የምትመሰል ነገር ተሰራ። ይሄን ነገር ኢትዮጵያ አንዳንዴ ኢትዮጵያ ሲል በስተኖርዝ አካባቢ ሊታይ ይችላል። እነ ምኒልክ they had የአማራ መኳንንት ነበሩ። ከነሱ ጋር የተጋቡ ወይም የተገናኙ ኦሮሞ ጦረኞች ነበሩ፣ ትግሬዎች ነበሩ። I think this three ጥምር finally created the traditional Ethiopia, traditional Ethiopia or core Ethiopia center. ያ ሰንተሩ ነው አሁን በጣም ችግር እኔ እንደሚመስለኝ ያ ሰንተሩ ነው ዲቨርሲቲ ማኔጅ ያቃተው። that center ዲቨርሲቲ በመካከላቸው ማኔጅ ካደረጉ ሌላውን መጥተው ሊያስተማምኑ ይችላሉ። ግን they have to be fair በእነሱም ፌር መሆን አለባቸው፣ በሌላም ፌር መሆን አለባቸው። በመካከላቸው ፌር ካልሆኑ ለሶማሌው ፌር አይሆኑም ወይ ለአፋሩ ፌር አይሆኑም። እና I think the bigger players are, in my opinion, the structures in our the bigger players are the ones who failed to manage. እነሱ ናቸው ውስጣቸው ያለው ጥያቄውን ማኔጅ አለማድረግ፣ ዲቨርሲቲውን ማኔጅ አለማድረግ ኮንስቲቱሽናል ቢሆን በሌላም ፓወር ሼሪንግ ቢሆንም ከዛም አልፎ then ወደኛ በኩል አሁን this morning ወራንቴ ጋር ሊመጣ ሲል ያየው ትንሽ ቁጥር I mean Muslims are close to 45%, although እኛ እስላሞች we always say we are more than that, but እንበል ሙስሊሞች 45 ናቸው ፐርሰንት በኢትዮጵያ። ስንት ሚኒስተር አለ በአብይ መንግስት? 4 5 ግን ስንት ፕሮቴስታንት አለ ሚኒስተርስ? that is the fairness, so I think people can say whatever they want, but I think እነዚህ ኃይሎች መጀመሪያ they need to start managing diversity, and then እኛ ጋር ሲመጡ እነሱ ታርቀው ስናይ diversity manage አድርገው ስናይ እኛ ምናልባት would say this is possible እነሱ እየተገዳደሉ power, it's very difficult። ለዛ ነው እኮ እነዚህ አሁን ሰዎች እንደርጋቸው ምናምን ሲሰማ I really feel bad, not for me but for the youth of the Amara, ወጣቱ አማራ እስከዛሬ ድረስ ጥሩ ሚና የተጫወቱ and I really respect that። እኔ ፋይዘል ግለሰብ ነው ለሶማሌ ሳልናገር ለግለሰቤ ከ1960ዎቹ ያየው የተማርኩትና ያነበብኩት ወጣቶች how selfless they were። ሞገስ I was a little high school መጀመሪያ when ዘመቻ ሲመጣ እኔ ያለዘመቱ የመጡት ወጣቶች አብረው እንጫወት ነበር አንዳንዴ ጫወቱ። I was really impressed how these kids came from ከአዲስ አበባ መጥተው ከህዝብ ጋር እንዴት እንደሚባሉ how they were outgoing አማራ፣ ኦሮሞ፣ ትግሬ ጋይድ የሚያደርገው ጥላቻ አልነበረም። የሚመራቸው አስተሳሰብና ርዕዮትና እነዚህ ህዝብ ሰንተር መሆን የትግል ሰንተር፣ የገቨርነንስ ሰንተር፣ የአገር ወደፊት ለመራመድ ሰንተር ህዝብ ነው ብሎ ነው የሚያምኑ። these are first year college students እና I think ሊደረግ ይችላል። I think it can be done, but I think በጣም የተበላሸው ነገሩ የተበላሸበት at the leadership, whether the ones who are in the state or ከውጭ ጥሩ ነጥብ ነው። ምናልባትም እሱን ነው እንደጥሩ እነሱ ሲታረቁ ህዝቡ ይከተላል የሚለው። እኔ ከዚህ በፊትም የኢትዮጵያን ፖለቲካል ካልቸር ዝም ብዬ ስከታተል ወይም ደግሞ ለጥናት ለመማር ስሞክር አንደኛው ያየሁት ነገር
በተለይ በቅርብ ዓመታት የሚያየውት አብይ ወደ ስልጣን ሲመጣ ይቅር ተብሎ ራሳቸውን ለራሳቸው አምኔስቲ ሰጥተው እንደምታስታውሰው የኢትዮጵያ ህዝብ ከጥግ እስከ ጥግ ድረስ ነው ይቅር ብሎ ያጨበጨበላቸው። ይሄ የሚያሳየው ችግሩ ያለው ኤሊቶቹ ጋር ነው፣ ኤሊት ደም ላይ ነው ያለውና እኔ ብዙ ሰዎች ሲጠይቁኝ ስለ ህገ መንግስት ማሻሻያ ሌሎች ብዙ ነገሮች ሲጠይቁኝ እኔ የምሰጠው ተደጋጋሚ መልስ አለና አንደኛው አይሲዩ ውስጥ የገባውን ኢኮኖሚ ማዳን ነው። ቅድም እንዳልኩ መጀመሪያ ስቴቢላይዝ ማድረግ ነው። አውቶማቲክ ስቴቢላይዘር የሚሉት በኢኮኖሚክስ ቋንቋ አገሪቱ ማረጋጋት ነው። ፈርስት ቲንግ ፈርስት። ግን በፖለቲካ ረገድ ኤሊት ባርጌኒንግ ነው ሞስት ፊዚብል የሚሆነው። አንተ ቅድም የገለጽከው ኤሊት ባርጌኒንግ ነው የሚባለው እንግሊዝኛ፣ ወይም የልሂቃን ድርድር ነው። ልሂቃኖች ቢደራደሩ አሁን ካለንበት የፖለቲካ ቅርቃር እንወጣለን ብዬ ነው የማስበውና ሀቭ ቱ ፒክ ኦን ዛት። ወደ መጨረሻ እየሄድን ነው። እስካሁን ድረስ ስለ ስትራክቸር አወራን፣ ስለ ኤጀንሲ ወይም ሊደርሺፕ ክራይሲስም አወራን፣ ስለ ፖለቲካ ባህልም አወራን በመጠኑም ቢሆን። የዓለም አቀፉ ፖለቲካ ተጽዕኖስ በምን ይታያል ባጭሩ? ምክንያቱም ስለ ኢትዮጵያ ስናወራ ሆርን ኦፍ አፍሪካ ላይ ነው ያለነው። የግሬት ፓወር ኢንተረስትም አለ። ኤርትራን በመጠኑ ነክተን ያለፍነው፣ ግን ዞሮ ዞሮ የዓለም አቀፉ ፖለቲካ ስንል ሪጂናል ፖለቲክስንም ነው የምንጨምረው። ማለት የአፍሪካውንም ሆርን ኦፍ አፍሪካም ያው ዓለም አቀፍ ፖለቲካ ውስጥ ነው የሚገባውና የሱስ ተጽዕኖ አሁን ምን ያህል ነው የሚታየው የሚል ነው። ከዛ በኋላ የዌይአውት የመጨረሻ ጥያቄ ጠይቃለሁ። ብሪፍሊ ምን ይመስላል? አይ ቲንክ አጌን ኢትዮጵያ እኔ እንደሚመስለኝ ኢትዮጵያ ሚስድ ኦፖርቹኒቲ ስል እንዳልኩት 120 ሚሊዮን ህዝብ በ2040 ወደ 260 ሚሊዮን ኢትዮጵያ ትጠጋለች። ሌሎቹ ያው ሶማሊያ 40 ሚሊዮን ምናምን። ግን ስቴቢሊቲ አለመኖር ኢትዮጵያን በጣም ጎዳል። ኢቭን በሆርን ኦፍ አፍሪካ ደረጃ ስቴብል ካልሆንክ ኢቭን ትንሿ ጅቡቲ can take or Kenya now, which is really the Horn of Africa leader ሲባል Kenya because ከኢትዮጵያ ያነሰ ችግር ስላለ ሞገስ አዲስ መስመር ሆርን ኦፍ አፍሪካ ላይ የመጣበት ነው። ድሮ we had the east and west, so አንዴ west ይሄዳል አንዴ east ይሄዳል። I think የኢትዮጵያ አኳኋን እና in general horn of Africa condition በጣም ስለተበላሸ ዌስተርኖቹ የርቀት ኢንተረስት ያላቸው። I remember one Ethiopian ጸሐፊ how America lost its anchor state, meaning Ethiopia used to be America's anchor, horn of Africa. እንዴት እሱ እንደጠፋ ብሎ የጻፈው አርቲክል አለ። ግን in any case አሜሪካኖቹ እና ኢቭን ራሽያ ከዩኤን ሽኩቻ በስተቀር እና ቮት ኢትዮጵያ ለማን ትሰጣለች በስተቀር እሱ ካልሆነ የዌስተርን ኢንተረስት እየቀነሰ ሄዷል። አልጠፋም፣ እየቀነሰ ሄዷል። ነገር ግን they have their own agent። ኢትዮጵያን ሲፈልጉት ወይ ሶማሊያን ሲፈልጉት ወይ ጅቡቲን ሲፈልጉት በቀጥታ ከማድረግ አረቦቹን ነው የሚጠቀሙት። እና ለምሳሌ ዩናይትድ አረብ ኤሚሬትስ ዋና ቀንደኛ መሃል ድሮ ኮምፖራተር ነው የምንለው በአንድ ኃይለኛና በአንድ ኃይለኛ ያልሆነ መካከል ያለው ኮምፖራተር ድሮ እንደነበር አናሊሲስ አሁን በኢትዮጵያና ወይ በሆርን ኦፍ አፍሪካና በአሜሪካኖቹና በዌስተርኖቹ መካከል ያለው እነ ተርኪ እነ ዩናይትድ አረብ ኤሚሬትስ ኢትዮጵያ እንትኗን ካላስተካከለች ኢኮኖሚዋ እንደዚህ ከወደቀ አንስቴብል ሆና እንደዚህ ከቀረች the west will no longer be interested in Ethiopia. I think ይልቁንስ ኢትዮጵያን ዳይሬክት ኢንጌጅመንት ከማድረግ የበለጠ they will come to Turkey and United Arab Emirates. አሁንም በብዙ ምክክርና አድቫይዘሪ በቀጥታ ኢትዮጵያ አይመጡት። በዩናይትድ አረብ ኤሚሬትስ፣ በሳዑዲ፣ በተርኪ ነው የሚመጡት። ለምሳሌ ተርኪ ድሮኖችን ኢትዮጵያ ልትሸጥ ስትል they have to get the okay from Washington DC እንጂ እንደዚሁ አላሉት። አሁን ፕሪቶሪያን
agreement ለመድረስ ሲባል United Arab Emirates was behind the back ሁለቱ እንትን particularly አብይ አምጥተው እንዲቀመጥና እንትን እንዲሉ በጣም ጥረት ያደረገው more than the American United Arab Emirates ነበር ኒዮ ኮሎኒያሉ አሁን ቀጥታ አሜሪካ ሳይሆን በአረቦች ሀገር ሊመጣ and I think this is after Abiy this is የአብይ ትርፍ አሁን ያገኘው እነመለስ እንደዛ ነበር አብይ ለሀገሪቷ የሰጠው ትርፍ ቢኖር አረቦችን ላይ አስቀምጦ ኢትዮጵያን ታች ማስቀመጡ necessity ሆኗል እሱ ለምን ብትል ፓወሩን ለመያዝ is doing anything እና ውጪ ተቀምጦ we are ready to help you የሚል ቢኖር ዋና ቀንደኛ አረቦቹ ናቸው በጣም ጥሩ ነው ያው ምክንያቱም አንድ የኔ አብሬው ምሰራው ፕሮፌሰር የሆርን ኦፍ አፍሪካን የሚገልጸው ዘላይም ጻፊም ስለሆነ it is an open system ብሎ ነው የሚገልጸው አሁን ሪጂናል ሲስተሙን ያስቀምጣል በሆነ መልኩ ተለይቶ ይቀመጥ ያለ ተሸንሽኖ እና the horn of africa is now አሁን ላይ ኦፕን ሲስተም ነው እንዳልከው ምክንያቱም ፕሌየሮቹ ኤግዛክትሊ እንዳልከው ይቀያየራሉና ያውኖቹ አረቦች ናቸው ተርኪም አለ ሳውዲ አረቢያም አለች ሌሎች ሀገሮችም አሉና ኦፍ ኮርስ ግሬት ኢራንም አለ now open system ሆኖ ለዛን የተቀመው እኮ it is an open system በቃ anybody can ነው የሚያሳየው ምናልባትም ኦፕን ሲስተም ሆኖ ራሱ ክፍት መሆኑ ለማንም አንድ ምክንያት ይሆናል ብዬ ነው መጨምረው ምናልባት ከመዝጋታችን በፊት of course የክፍል አንድ ነው ሌላ ጊዜ እንመለስበታለን ግን ይሄንን ለማጠቃለል እስቲ ለዚህ ትውልድ ቅድም መጀመሪያ ስንገባ በእናንተ ዘመን የነበረውን ትውልድ አስቀምጣለሁም ብዬ ነው ተውኩት ለአሁኑ ጄኔሬሽን የምትመክረው ነገር ምንድነው ምክር ካለ ምን ትመክራለህ ባጭሩ I think open mind እንደሆነ ይሄ የጠባብ እንትን በሁሉም አለ ግን ልትታገልና ልትወገድ ትችላለህ I think ከ1960 ወይም 60ዎቹ ትውልድ የምንማር ጥሩ ነገሮች አሉ ያሁኑ ትውልድ ከዛ ትውልድ የሚማር ጥሩ ነገሮች አሉ አንደኛ እነዛ ወጣቶች ከአገር ወዳድነት በላይ የተነሳ they forgot or በመሐከላቸው የነበረው ልዩነት they managed to control so I think Mogus I will finish this በጀመርከው ወይም ባልከው ነገር they were ahead of our time in the sense that diversity manage ማድረግ ቻሉ diversity manage ማድረግ የቻሉት ሁለት ፋክተሮች ነበር አንደኛ ያኔ at that time ዓለም የነበረው ሪዮት ይዘው አጥንተው በደንብ ማስተር አድርገው ያዙ I tell you I'm not kidding Mogus when I came to the graduate school of UCLA planning school left school ነበር some of the concepts exam ያስተምሩት ነገሮች already በዚህ በመናነበው ነገሮች ተምሬው ነበር እንግሊዘኛም የተማርነው በዛ በትግሉ ውስጥ ማንበብ I mean if you talk to those people ያኔ they are very well versed on international so መማር you know እና open mind መሆን እንደዛ አይነት ጊዜያዊ የሆነውን ሪዮት መውሰድ በጀነሬሽን አሁን I think አሁን ያለው ጀነሬሽን ሪዮት ቢኖር ዲቨርሲቲን ማወቅ አክሰፕት ማድረግ በዛ ጀነሬሽን ይሄ የግራ ክንፍ ትግል አይዲዮሎጂ ነበር ለማልኮም ኤክስን ብትል እና ነክሩማን ብትል እና አምካል ካብራል ሶ የኛ ወጣቶች ከሌላው ልዩ አልነበሩም they were on the forefront actually ከሱዳን ቀጥሎ ጠንካራ የሌፍት ንቅናቄ የነበራቸው ኢትዮጵያ ነበር ኢትዮጵያ ወጣቶች ሶ ህዝቡ መኩራት አለበት because they were at the forefront of the world at that time ግን አሁን ይሄ diversity and equity management እና የኛ ወጣቶች በአገር አቀፍም በዓለም አቀፍም ስለ diversity management መጥናት አለባቸው
That's one. The other thing I think that ያሁኑ ወጣት ከዛኛው መማር ያለበት I think armed struggle ከሚሰጥህ የሚያጠፋ ይበልጣል. You lose more than what you gain. You can call this Somali ሰፈር ልትል ትችላለህ. አማራ አሁን ፋኖ I mean, some of the people 1991 up to 2018 የኢፒአርዲኤፍ ጊዜ በጣም አሸናፊ ሆነው የወጡት ክልሎች እንግዲያውስ አሸናፊ ስል not 100% everybody አሸንፏል ግን በኮምፓራቲቭ በደንብ የአሁኑ ስርዓት የተጠቀሙ ብሔሮች ወይም አካባቢዎች ክፍለ ሀገሮች ቢኖሩ I think ኦሮሚያና አማራ እንዳየሁት I mean the last time I traveled there I was surprised the connectivity ከድሬዳዋ እስከ ሐረር electrification ሆኗል እንደ ድሮ አይደለም every village መብራት አለ ድሮ እንደዛ አልነበር ሶማሌው እስከዛም አልተጠቀምም ባሁኑ the point is always ሁልጊዜ you win more with peace struggle than with ጠመንጃ struggle እና አሁን ምፈራው both ኦሮሚያ as well as አማራ የሚካሄደው የጦር እንትን ዘመቻ after 2 years we'll just look back and see another Tigray region ሴቶች የተደፈረበት የወደመ ኢኮኖሚ የጠፋ ወጣት የተበላሸ infrastructure so I think we need our youth to emphasize more on a peaceful struggle Gandhian struggle of course there was a time I used to laugh at Gandhi but now I realize that it works last I don't want us to repeat the Oromara that we did ያለፈው Oromara struggle had I think they had the organization but it was more of an anger based timur than really a scientific the TPLF the Tigray ጥላቻ እንደሚመስለኝ ነበረ there was no other thing that they talked about how to restructure Ethiopia I think ተቀምጠው if they just sat down and say what would happen if we get rid of TPLF EPRDF and how do we need to bring everybody on board and manage diversity ሳይሉ I told you I went to Addis Ababa in 2018 on my way to Kenya the very people who were representing here in Los Angeles in the embassy called me and Irat Yekanjib and I said listen you guys in LA you were number 1 EPRDF Kandanya what happened my good friend the ambassador to New York what's his name አሁን የተቀየረው እዚህ ተመድቦ ታዬ አስቀስላሴ አምባሳደር ታዬ very gentleman I respect እዚህ ተመድቦ ሀበሻው እንዳለ እዚህ ፓወር ያለው they demonstrated so that he couldn't even open office ሊከፍት አቃተው እና I had to walk him through the city process and telling ባካችሁ ሰውየው ለመንግስት ነው የሚሰራው he's an individual ቤተሰቦቹን needs to serve actually ከመንግስት ጋር ልትጣሉ ትችላላችሁ ግን this guy is going to be for you for passport imbial the very same guy was just now EPRDF እንደሚናገር so I think ያ ሁሉ የሚመጣው diversity manage ከማድረግ ነው diversity of opinion diversity of identity diversity of religion እነሱ ከተማር I think this of interest as well of interest as well yes ምክንያቱም ከዚህ በፊት የተሰባሰቡት በዘላቂ ጥቅም ላይ ሳይሆን በጊዜያዊ ጥላቻ እና እንዲሁም ደግሞ የስልጣን ሽሚያ ስለሆነ ከዛ ምን እንማራለን የሚል ነው ምክንያቱም አሁን የትግራዩንም ስታነሳ የኦሮማራም ከኦሮማራ ወደ ኦሮሴራ የተቀየረውም ጥምረት ስናይ ሌሎቹንም የቅርብ ጊዜውን ብቻ ሌላውን ትተን እኛ ከታሪክ አለመማራችንም የሚያሳዩት እነኚህ ሁለት አሁን ያነሳቸው ነው how come የትግራይ ጦርነት ላይ አመት አልሞላውም እኮ ፈይሰል ፕሪቶሪያ እኮ ኖቬምበር ውስጥ ነው አመት የሚሆነው we are in September
በ10 ወር 10 አይደለም በ6ኛው ወር ነው አማራ ክልል ላይ ክራይሲስ የመጣው። ኦሮሚያ ላይ for the last 4 or 5 years ተመሳሳይ ብለድ ሼድ ነው የምናየውና በጣም ግራ የሚገባኝ ምንድነው አሁን እንደውም ሌሎቹን ቅድም ስትገልጻቸው ስንወያይ አንድ የተውነው ነገር የዲቨርሲቲ ብቻም አይደለም የስቴት ሌጂቲሜሲ እና የመንግስት ቅቡልነትና የሀገር መንግስት ቅቡልነትን አነሳንና አንድ እንደውም ይቀራል። የሀገር መንግስትን በጣም የበለጠ የሚያዳክመው መሰለ የኢትዮጵያዊነት ፊሊንግ ህዝቦች ከኢትዮጵያዊነት ጋር ያላቸው ግንኙነት በጣም እየተበጣጠሰ ነው የመጣው። የትግራይ ዋን ኦልሬዲ ዳውን፣ የኦሮሚያ እንደምታየው ነው። የአማራም አሁን ቅድም አሁን የምታየው አንተ እንገነጠላለን አማራ ፈርስት እንዳው ከአማራ ህልውና ውጪ ምንም አያገባንም የሚሉ ሰዎች ፎር ዘ ፈርስት ታይም የሰማው ይሄ ምን ነው የሚያሳየ አገረ መንግስቱ ጠባቂ አጥቷል ማለት ነው። ምክንያቱም አንድ ሀገር ላይ ስትኖር መልቲካልቸራል የሆነ እንደ ኢትዮጵያ ሁለት ዱዋል ሎያሊቲ ነው የሚኖር አይደለ? ዱዋል ሎያሊቲ ሎያሊቲ ቱዋርድስ ዩር ኦውን ኮሚኒቲ ኢን ግሩፕ ፕላስ ሎያሊቲ ቱዋርድስ ኢትዮጵያ እነኚህ ናቸው። ኦር ሜቢ ሎያሊቲ ቱዋርድስ ኢች አዘር እሱ ኢትዮጵያ ውስጥ ነው የሚገባው ብዬ ነው ሶስተኛውን የተኩት ለምሳሌ በሁለት ሆሪዞንታል ሶ አሁን በኢትዮጵያና በህዝብ መካከል ያለው ግንኙነት ህዝብ ስል ደግሞ እንደ ኮሚኒቲ እንደ ኢትኒክ ግሩፕ በጣም የላላበት ዘመን ነውና እሱንም መጨመር ስለሚያስፈልግ ነው። this is the lowest point in the modern Ethiopian history ያየሁት ማለት ዜጎችና በኢትዮጵያዊነት መካከል ያለው ግንኙነት በጣም የላላበት አሁን ያየሁት even the Amaras started questioning the ሀገረ መንግስት the state እና ይሄ በጣም ሊያስፈራ ነው የሚገባውና ምናልባት እሱንም እንጨምር ብዬ ነው። ምናልባት ያላነሳናቸው ነገሮች ጊዜ ወስደ 1-2-3 ደቂቃ ወስደ እንድታጠቃልል ፈልጋለሁ። ከዛ በፊት አድማጭ ተመልካቾቻችን እንዲሁም የሀሳብ ገበታ ቤተሰቦች እስካሁን ከኛ ጋር በመቆየታችሁ ደስ ብሎናል። ብዙ እንዳተረፋችሁም ተስፋ አደርጋለሁ። እንግዲህ ለዛሬ መዳሰስ ያለባቸውን የተወሰኑ ነገሮች ከዚህም ከዛም እየወሰድን የጄኔሬሽን ልዩነትም ጋፕም እየወሰድን እየተወያየን ያለ ነው። በዛሬ ብቻ እንጨርስም ግን ክፍል 1ን እያጠናቀቅን ያለ ነው። የዛሬው የሳምንቱ እንግዳችን አቶ ፈይሰል ሮብሌ ነው። አቶ ፈይሰል ሮብሌ ታዋቂ የፖለቲካ ኮሜንታተር ነው። በዛ ረገድ ነው የመጣሁት። ሼር ላይክ እያደረጋችሁ ውጡ ስትወጡ፣ እንዲሁም ደግሞ ይሄ ፖድካስት ከተመቻችሁ ቺርስ ብትሉን ደስ ይለናል። እስካሁን ድረስም ስትሉን የቆያችሁትን እውቅና እንሰጣለን፣ እናመሰግናለን። በተጨማሪም የሀሳብ ገበታ ቤተሰቡ ነው ሶ ቻናሉን ጆይን የሚል አለ። ለምሳሌ ስክሪኑ ላይ ቢን ዘግ የሚለው ዛሬ ሜምበር ነው የሆነው። ሲምቦሊክ ነው። በትንሽ ገንዘብ መዋጮ ቤተሰብ መሆን ትችላላችሁ። ይሄንን ካልኩ በኋላ እኔ እስካሁን ድረስ በኔ ድክመት ያልተናገርኩት ነገር ምናልባት እንደ መውጫ መንገድ የምትለው የትውልዱ ለብቻ መክረናል፣ እሱ ወስጃለሁ ለአሁኑ ጄኔሬሽን። ግን ኦቨርኦል የዛሬው ማጠቃለያ ሀሳብን ብታቀርብልን ደስ ይለኛል። ወደ አንተ ፈይሰል። Yeah, thank you, Mogus. I think in the future ልንወያይ እንችላለን ሌላ ጥያቄዎች። ግን ዋና ችግራችን አሁን ሊደርሺፑ ከመንግስቱ ኃይለ ማርያም ጀምሮ እስካሁን ድረስ ኦቶክራቲክ ወይም አምባገነንነት ስለገባ I think የዛሬ 30 ዓመት በኢትዮጵያን ሪቪው ላይ the one dominant party EPRDF የጻፍኩት አርቲክል አለ። እዛ ላይ ያን የተከራከርኩት ነገር ቢኖር ኢፒአርዲኤፍ የአምባገነን ጎዳና ወስዷል ብዬ በደንብ ጻፍኩት። አይ ቲንክ ብዙ ኤግዛምፕሎች እና ምሳሌዎችም ከሌላ ከዓለም ወሰድኩኝ። ያቺ የወን ዶሚናንት ፓርቲ ወይም የአንድ አካል ሀገሪቷን እንዲገዛ እነ ኢፒአርዲኤፎች ያኔ የወረሱት ከዩጋንዳ ከሙሴቬኒ ነው። እነ ፒፒም እሷን ቀጠሉ። ያቺ ነገር እስከዛሬ ማለች። አይ ቲንክ ኢትዮጵያ ብዙ ችግር ያጋጥማታል። ዴሞክራቲክ ማልቲ ናሽናል ፌደራል ሲስተም ካልሆነች በጣም ችግር ታያለች። ማልቲናሽናል ፌደራል ሲስተም ስል ደግሞ ዴሞክራቲክ እንደዚሁ ወረቀት ጽፎ እስከዛሬ ድረስ በኢፒአርዲኤፍ በፒፒ ያየነው ሳይሆን ለምሳሌ in the last 5 years እንዳልከው 5 አማራ ርዕሰ መንግስት ተለዋውጧል። አንድንም ህዝቡ አልመረጠም። ካሁን በፊትም በሶማሊያ አካባቢ በ10 ዓመት 11 ተመርጦ ነበረ። ሁሉም ከአዲስ አበባ ነው የመጡት። ሶ
በአንድ እጅ ፌደራል ሲስተም ተብሎ ተጽፏል፣ ግን በተወሰነ ግለሰቦች አገሪቷ ሰንተሪስት ሆናለች። so either you become a democratic centrist or a democratic federal system ከሁለቱ መካከል አምባገነናል። and I think the last 30 years ኢትዮጵያ በአምባገነን ስር ነው የወደቀችው። the only danger and this is የኔ መጨረሻ እሱ ላይ የአምባገነንነት ችግርና ዴንጀር ምንድነው መሰለ? አምባገነኑ ፓወሩና መንግስቱና ሁሉ ሪሶርሱን ሁሉ ስለሚይዝ በድንገት አንድ ነገር ከመጣ አገሪቷ ከቀይ መስቀል ወደ መበጣጠስ ወይም ፌል ኮላፕስድ ስቴት ልትሆን ትችላለች። that's what happened in Somalia. Actually that's what's happening in Sudan and in Prime Minister Abiy ከዚህ ሁሉ ትምህርት ካልተማሩ የ120 ሚሊዮን ህዝብ ኢጣፋንታ አደጋ ያስገቡ ናቸው። በዛ አኳን I think open እና ያልተገደበ ድርድር ከሁሉም ኃይሎች ከሁሉም ግሩፕ ከሁሉም ልሂቃን በአስቸኳይ ከከፈቱ I think ኢትዮጵያን ወደ ጥሩ አቅጣጫ ያዛውሩ ይችላሉ። ግን በአሁኑ ከቀጠሉ ከቀይ መስቀል ወደ ኢቭን ኮላፕስ ሲል የመውደቅ ኢትዮጵያ ልትገባ ትችላለች። በጣም አመሰግናለሁ። I can't agree more። እናንተ ቋንቋ ምንድነው የኢትዮጵያ ማለት እንግዲህ fear of disintegration ፊርም አይደለም ይሄ real possibility of disintegration ወይ ኮላፕስ ፊት ለፊቷ ተደቅኗል። እሱም ማለት inevitable ነው እያልን አይደለም። አሁን ባለው መንገድ ከሄድንና የተለየ መንገድ ካልተከተልን በተለይ ደግሞ ስልጣን ላይ ያለው ስብስብ ከራሱ ስልጣን ውጪ ስልጣንም ቢሆን እኮ ሀገር ስትኖር ነውና ዘላቂ የህዝብና የሀገርን ጥቅም ካስቀደመ ኢትዮጵያ ምናልባት አብይን ሰርቫይቭ የማድረግ እድሏ ሰፊ ነው። ችግር የሚሆነው ግን አገዛዙ ላይ የመጣው አገሩንም ህዝቡንም ይዞ እንዳይሄድ ነው። and when speaking of disintegration በነገራችን ላይ ሌላ ዓለም ላይ ችግር የሌለው ለምሳሌ ከአገዛዝ ጋር ብቻ ችግር ቢሆን ኖሮ ቢያንስ somehow manage ታደርጋለህ። አሁን በህዝብ መካከልም መልቲናሽናል ነው፣ የተለያየ ብሔር ያለበት ሀገር ነው፣ የተለያየ ሃይማኖት ያለበት ነው፣ የተለያየ ጥቅም ያለበት ነውና and when we go down ዝም ብለንም የምንሄድ አይደለም ማለት ነው። የኮሙናል ሲቪል ዎር ይኖራል። ኢትኒክ ሲቪል ዎርም የመነሳት እድሉ ሰፊ ስለሆነ ያ ኮንቴክስት ደግሞ የኢኮኖሚ ችግር አለ፣ የሊደርሺፕ ክራይሲስ አለ፣ በጣም ደግሞ ፖላራይዜሽን አለ። ፖላራይዜሽን ፕላስ ጥላቻ አለ። ኢንፍሌሽን ኦፍ ሄት ብዬ የምገልጸው ነው። በጣም ሄት ኢንፍሌሽን ያለውና ይሄን ሁሉ አንድ ላይ ደምረን ነው ማየት ያለብን። እንደው ሰማራይ ሳይረግ ዝም ብለን ኮላፕስ ታደርጋለች ስንል ዝም ብለን አይደለም የምንናገረውና በዚህ ሁሉ ኢንዲኬተር የሚለውን ነው ፈይሰል ምናልባት የሚጨምረው ነገር መጨረሻ ስለዚህ ጥያቄ ምናልባት ሌላ ጊዜ ልናደርግ እንችላለን። 2019 ጽፋለሁ when everybody was ዳንስ ሲጫወትለት እኔ ይሄን ነገር ታይቶኝ ኢትዮጵያ on the verge of disintegration ምናልባት በዛን ጊዜ ደግሞ ዩናይትድ ስቴትስ ኢንስቲትዩት ኦፍ ፒስ አራት የድሮ ኢትዮጵያ አምባሳደሮች አሜሪካን አምባሳደሮች ተሰብስበው ይሄንን ፍራቻ እነ ሺን እነ ካርሰን አስነስተው ነበር። I think የኢትዮጵያ መፍረስ ችግሩና አደጋው ለኢትዮጵያ ብቻ ሳይሆን ለጠቅላላ ኮርን ኦፍ አፍሪካ ነው። ለምሳሌ የሆነ ነገር ኢትዮጵያ ቢሆን 2 ሚሊዮን ጅቡቲ ቢገባ ጅቡቲ የምትባል ሀገር ትጠፋ። ኢትዮጵያ 2 ሚሊዮን ከኢትዮጵያ መሸሽና ለነፍሳቸውና ለቤተሰባቸው ለመሸሽ ቀላል ነው። ወደ ሶማሌላንድ ሚሊዮን and half በቀላሉ ሊሻገር ይችላል። የኢትዮጵያ መፍረስ አደጋ መግባት ጠቅላላ ለሆኑ አፍሪካ የሚባል ቀጠና በጣም የሚያሰጋ ነው። ለዛ ነው ኢትዮጵያ should be looked በቀጭን መስኮት ብቻ መታየት የለበትም። የኢትዮጵያ ዕጣ ፈንታ is bigger than what even Abiy thinks እና
እንዳልከው ሲቪል ዋር እርስ በራስ አሁንም we see civil war inside, so I think እንትን እንዳን when I say civil war ethnic civil war all out ethnic civil war የለም ለምሳሌ ኦሮሞ versus አማራ እንደዛ አይነት ከተነሳ በጣም አደገኛ ስለሚሆን ነው ቅድም የምንለው ለሆርን ኦፍ አፍሪካ የምንተርፈው በነገራችን ላይ ከተጨራረስን በኋላ ነው እና እሱንም ኢንፋሳይዝ ማድረግ ስለምፈልግ ነው የተረፈው እኮ ነው ወደ ጅቡቲም ወደ ሌላውም የሚሄደውና ያም በጣም ስለሚያሳስብ ምናልባት ይሄንን ጉዳይ ይዘምናል ፓናሊስትም ጨምረን ብንመለስበት ጥሩ ነው ቅድም እንዳልከውና will add one more panelist እና እንወያይበታል እንዳውም የክፍል 2ም ቢሆን የተሻለ ይሆናል with more empirical evidence በደንብ የምንገመግም ይሆናል ከሌላው ማህበረሰብ ከማራ ክልልም ከመንግስትም ከቻለን ጋብዛለን እንዳውም ፓነል ውይይት እናረጋለን ዘን አንተ የመጀመሪያው ተጋባዥ ትሆናለህ እግረ መንገዱን እዚሁ ላይ ምናልባት እንግዲህ ሚስተር ፈይሰል ዛሬ የነበረን ቆይታ የነን ይመስል ነበር በተቻለ መጠን መነሳት ያለባቸው ነገሮች አንስተናል መመከር ያለበትንም ሁለት መጨረሻ ላይ ለወጣቶቹም እንዲሁም ለመንግስትም ለያንዳንዱ ሰው በተለይ ደግሞ ይሄ የሄድንበት ያለው መንገድ ትክክል እንዳልሆነ በጦርነት በዘላቂነት ስናየው የምናጣው ከምናገኘው ስለሚበልጥ ማንም አሸናፊ ስለማይኖር በጊዜ ወደ መነጋገሩ ወደ መደራደሩ ወደ መደማመጡ ብንሄድ ይሻላል የሚልም አለ ለአዲሱ ትውልድም ምርጥ የሆነ ውይይቶች ሰጣል ለምሳሌ ኦፕን መሆን ቶዋርድስ ዳይቨርሲቲ ክሪቲካል ቲንከር እንዲሆኑ ሶሊዳሪቲ እንዲያሳዩ በእናንተ ዘመን እንደነበረው ዛት ኢዝ ዘ ወርድ ሶሊዳሪቲ እንዲያሳዩ የሌላውን ህመም የራሴ ብለው እንዲወስዱ እና እንዲሁም ደግሞ ካልቸር ኦፍ ሚሊታሪዝምን እንዲጸየፉ የሚል ነው ይሄንን ይዘን ኢትዮጵያን ከራሷ እንዴት እንጠብቃት እሱ ነው ምክንያቱም ኢትዮጵያ ኢሳት ዋር ዊዝ ኢትሰልፍ እና እንዴት ከራሷ እናድናታለን እንጠብቃታለን የሚል ነው ከራሷም ከመሪዎቿም እንዴት እናድናታለን የሚል ነው አድማጭ ተመልካቾቻችን እንዲሁም ያሰባገበታ ቤተሰቦች ዛሬ ከኛ ጋርም የነበራችሁ በጣም እናመሰግናለን የረዳችሁንም የተረዳችሁንም በጣም እያመሰግነን የዛሬው ፕሮግራም የኔ ይመስል ነበር ስትወጡ ሼር ላይክ እያረጋችሁ ቺርስ እያላችሁ በሱፐር ስቲከርስ እና በሱፐር ታንክስ ብትደግፉ እንደስ ይለናል የዛሬው ፕሮግራም የኔ ይመስል ነበር ቸር ሰንብቱ ሳምንት በሌላ እንግዳ እንገናኛለን ከአቶ ፈይሰል ጋር ደግሞ በፓናል ውይይት በክፍል 2 የምንገናኝ ይሆናል በቅርብ ጊዜ እንገናኛለን መልካም ቀን አንተ ጋር ለያንዳንዳችሁ መልካም ቀን መልካም ምሽት መልካም አዳር በያላችሁበት በዚህ ጨርሰናል ኢንሻአላህ